ديمت ايه ما سمعتم ما سنجارون ديمت ايه سمع لا يتلا عبدو سي سلام عليك اهلا وسهلا بروندين سلامنا يسمى لدمتي ادل عبدو مقام بسلام متى اما سكن الله بلايك سلام متى مالنا ويلكم اوكي اشي برو يسمى لبلهنيا لنقام بسلام متى ويلكم بيالو جانا جابا يالكم يكو شايت منام يالا ركن تولو ودي كومنت ودي مان بوال متى هم نبال لزانو شر يالا رقاتشو በግሩፕ በቴሌግራም ምናም ሸር አድርገው እስኪ አብዱ እኔም ሸር እያደረግኩት ነበረ። ሌላው ላይክ እያደረጋችሁ ነው ማለት ነው። እሺ ሉቤ መሐመድ ምን ነው በጨለማ? አዎ በጨለማ ከቻልኩኝ እኛ ጋር እኮ ያው ጨለማ እንግዲህ ታውቁት የለ ያገሩ ነገር ጨለማ የሚባል ነገር እኮ አይደለም። አሁን ሲመሽ ነው ሲመሽ ሲመሽ ትዝ የሚለን ሃኒ ዋሊኩ ሰላም ወራህመቱላሂ ወበረካቱሁ ዌልካም ብያለሁ ሃኒ እንኳን በሰላም መጣሽ። አብዱሺ ሰላም ብሎኛል ፍቅር እንኳን በሰላም መጣ ፍቅር ቲዩብ ዌልካም ብያለሁኝ። ሃኒ እንዴት ናችሁ? በጣም ሰላም ነን። ሃኒ እንዴት ነሽ? አንቺ ሰላም ነሽ አይደል? ሁላችሁም እንኳን በሰላም መጣችሁ ብያለሁ። ላይክ እያደረጋችሁ ግቡ፣ ላይክ አትርሱኝ። እንዴት ነው ዩቲዩብ እንዴት ይዟችኋል? ማነው ሞኔታይዝ የሆነ የለም? ሃኒ ዩቲዩብ ደምሩን እመልሳለሁ እያለች ነው። ሃኒ ደምሯት ሲ ሃኒ ጋር ማነው ያልተደመረ ደምሯት። ማሪፋ በላይክ አህለ ወሳህለም ማሪፋ አመሰግናለሁ ላይክ ብለሽኛል። ቴንኪው አመሰግናለሁኝ። ላይክ ያደረጋችሁ ምትመጡ በጣም ነው አመሰግነው። ሉቤ ይኸውልሽ በጨለማ ነው የገባሁት። ነጋ ልበል ለእኛ ነጋ መሰለኝ። እንደዛ ነው ሲመሽ ሲመሽ ነው ነጋ የሚለልን ለእኛ። ለዛ ነው ላይክ አድርጉ። ፍቅር ሉቤ ብሎሻል። ማሪፋ ላይክ አመሰግናለሁ። ፍቅር ሉቤ ደምሪኝ ውዴ ብሎሻል። ፍቅር ቲዩብን ደምሪው ሉቤ እስኪ እባክሽ እባክሽ እስኪ ደምሪው ፍቅር ቲዩብ ማለት ነው። ማሪፋ ሰላምታ አቅርቤ ግን ስፓም ሆነ ጉድ። አንዳንድ ጊዜ እንደዛ ያደርጋል። አንድ ሰው ብቻ ነው ግን ላይክ የሚታይ የለ ምንድን ነው? ወይ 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 ጉድ እኮ ነው። እሺ ሉቤ እሺ እያለች ነው ትደምርሻለች ማለት ነው። እና አንዳንዴ እንደዛ ይሆናል። እኔ በደምሩኝ እያለች ነው። እስኪ ሀኒን ደምሯት። እስኪ ሀኒ ጋ ያልደምራት ማን ነው? ሀኒን ያልደመረ ደምሯት እስኪ። ዋው ሀኒ የእውነት ተጉዘሻለ እንዴ! ማሻላ በሌላ ስልክ እያየዎች በጣም ተጉዘሻል። ዋው ደስ ይላል። እኔ ነኝ የተኛውበት ዩቲዩብን በቃ ተኛውበት እኮ ኢቲም ዌልካም ዌልካም ሰላም እንኳን በሰላም መጣሽ። ኢቲም ዌልካም ብያለሁ። ሰላም ነው ሚቴ ሰላም በላይ ካመሰግናለሁ። ሚቴ ዌልካም ብያለሁ እንኳን በሰላም መጣሽ። ዌልካም ደምሩኝ። እሺ መልሳለሁ በቅንነት በደውል ብላለች ማሪፋ። ሲደምሯ ሶፊ ወሎ ሰላም በላይ ካመሰግናለሁ። ሶፊ ዌልካም ብያለሁ እንኳን በሰላም መጣሽ። እስካሁን ከመጣችሁት ውስጥ ያው ሶስት ሰው ላይክ አድርጎኛል ማለት ነው። አመሰግናለሁ። አብዱ ፍቅር ይዞ እንዛ መድር ብሎሻል። ፍቅር ይዞ ከአብዱ ጋር ተዛም ፍቅር ዩቲዩብ ማለት ነው። ከአብዱ ጋር ተዛመች ከአብሰድ ገማ ሶፊ ሚቴ እንዛ መድባለ አቡ አማር ልጅ ሰላም ነው። ማሪፋ ወደ አልሐምዱሊላህ ልጄ በጣም ሰላም ነው። ማሪፋ ግን ስም ቀይረሽ ነው ልበል? እንደዛ መሰለኝ ነክ እንደዛ። እሺ አብዱን ዛመር ብራዴ ሶፊ
ሶፊ አብዱ ከሶፊ ጋር ተዛመድ ተጀማመሩ ማለት ነው። ወይ ምንድን ነው? ሀኒ አዎ፣ አስደምረኝ። ቱኬ መግፋት አለብኝ። ቱኬ አብሽሪ፣ ትገቢያለሽ እንዴ? ዋው! ኧረ ሩጠሻል። አሁን ራሱ ደምሯት፣ ሀኒም ሲደምሯት። ሚቴ ሶፊ ወሎ በደውል ደምረሻለሁ። መልሽ ቆንጆ ብላሻለች። ሶፊ ሀኒ እንዛመር፣ ፍቅር አብዱ ዘመር ነው ምሎሃል። ሚቴ ኢቴም እንዛመር ብላለኝ። አብዱ ሶፊ ቤተሰብ ነች ብሎሻል። ሶፊ ሚቴ መልሻለሁ ብላሻለች። ኦኬ አብዱ እኔ ደመርኩ ብላለች ሶፊ። ኢቴም እምቴ እሺ በደውል እያለች ነው። ሉቤ እንዛመር ብላሻለች። ኢቴም ማነሽ ሚቴ ሉቤ እንዛመር ብላለች። እኔም እደምራችኋለሁ፣ ትርፍ አለኝ ሱቅ። በትርፍ አንዳንድ ያልደመርኳቸውን እጀምራለሁ። ለምሳሌ ሚቴ እያየኋት ነበረ፣ እሷ አልደመርኳትም። አሁን እደምርሻለሁ፣ ከአንቺ ጀምርና ኢቴ የምን ሳያታለሁ፣ እሷንም ካልደመርኳት ማለት ነው። እደምራታለሁ፣ እሷንም ፍቅር ቲዩብም ምናምን እንደዚህ ያልደመርኳቸው በፊት እና ሀኒ ምናምን ደምሬያቸዋለሁ። ነው አብዱን። እሺ ኢቴም በደውል ደምሬሻለሁ ብላሻለይ ሚቴ ማለት ነው። ደምሬሻለሁ መልሽ ብላሻለይ። አብዱ በፍቅር ጉዞ እስላም ይዞ ነው የጠራሁት እኔ ደምሬሻለሁ ብሎሻል። ሚቴ 98ኛ የደመርኩሽ ማለት እኔንም ደመረ። እሺ ደምሬሻለሁ፣ ችግር የለም ሶፊ፣ ካልደመርኩሽ ማለት ነው። ቸክ አደርገውና ካልደመርኩሽ ደምሬሻለሁ፣ ምንም ችግር የለውም። በተርፍ ደምራችኋለሁ፣ ችግር የለም። ላይክ ግን የለም። እኔ እንዴት እንደሆነ አላውቅም እንጂ ላይክ ብዙ አይደለም። እሺ ሚቴ ደምርሻለሁ። ወይ ኖቲፊኬሽን ረብሽ። እሺ ሽጎይ ሰላም አቡ አማል ያጎት ልጅ ስፐርሶ ብረን ጀሚል አህለ ወሳህለን አህለ ወሳህለን አብዱና ህልበን ፈስብሶ ብረን ጀሚል ይላል። ኦኬ ብቻ ያጎት ልጅ ብለኛል። ሰላም እንኳን በሰላም መጣ ብሮ እንዴነ ብያለሁኝ። ሰላም በላይ ካድያ አመሰግናለሁኝ። በጣም አመሰግነው። ላይክ ያደረጋችሁ ግቡ፣ አመሰግናለሁ። ላይክ አድርጉኝ። እሺ እንኳን በሰላም መጣችሁ ብያለሁ ሁላችሁንም። ሶፊ ፌስቢር እንዛ ፈስቢር እንዛ መድያለት ነው። በላይክ ፈስቢር አመሰግናለሁኝ። አሁን የመጣችሁት ፈስቢርም ማን ነበር? ሀዲ የእውነት ላይክ አድርጋችሁ አመሰግናለሁ። እንደዚህ ላይክ ስታደርጉ ቶሎ ይደርሰኛል። አመሰግናለሁ። ቴንኪው ብያለሁኝ። አሚና ሰላም አቡ ላይክ አመሰግናለሁ። አሚና ዌልካም ብያለሁኝ። ላይክም ስላደረግሽ በጣም ነው የማመሰግነው። ፈስቢር ደምሬሃለሁ። እሺ አመሰግናለሁ ብሮ፣ በጣም ነው የማመሰግነው። ቴንኪው ብያለሁኝ።
ሀዲያ ፈስቢር እንዛመድ እያለች ነው። አሚና እሚዛመድ እያለች ነው። አቡ አማር ተው ደምረኝ። ሶፊ በቃ አሁን ነው የምደምርሽ። ይኸው አሁን ገባው በቃ አንቺ ቤት። ይኸው እንዳየሽው ኖቲፊኬሽን ስልክም በዚህ በኢሞ የተደወለብኝ ምናምን ከዛ ረበሽ አድርጎ ነበርና ለዛ ነበረ። ይኸው 11ኛ ላይ ካድርጌሽ ደምርሻለሁ። እንትንሽ ደብቋል። ያው ቪዲዮ እያየሁኝ ነው ማለት ነው። ማነሽ ሶፊ ቲዩብ ማለት ነው። እሺ ሶፊ ወሎ ማለት ነው። ፈስፒድ እንዛ ምርብላል ዳያሚና ኢቲኤም እንደ ቸርነት በሚለው ቪዲዮ ደምሬሻለሁ ብላለች። ሚቴ ኢቲኤም ማለት ነው። ፈስፒድ እንዳደምረኝ አንተ። እሺ እሺ ብሩ ማዚቲ ላይክ አድርጌያለሁ። አመሰግናለሁ በጣም ማዚቲ በጣም ነው የማመሰግነው። ሰላም ቲዩ። ዋሌኩም ሰላም ወራህመቱላሂ ወበረካቱ። አህለን አህለን ሳህለን አለሁኝ። ያው ሰላም ቲዩ ባለው ይኸው እንዴት ተለመደው በስንት ጊዜ ከጠፋሁኝ ዛሬ እንግዲህ ከች ብያለሁ ማለት ነው። እንግዲህ አንድ ሰው እንደጠፋ አይቀርም መጥቻለሁ ማለት ነው። እሺ ሀዲያ አሞና ደምሪ ብላለይ። እንዴት ከረምክ? ተሻለ ወላ? አልሐምዱሊላህ። አሁን እኮ በጣም ተሽሎ በቃ እዚህ ደረጃ ደርሻለሁ። ይኸው እንደምታየው ብቅ ብያለሁ ዛሬ እንደምታየው ማለት ነው። አልሐምዱሊላህ ብቻ ተሽሎኛል። አሚና ኢቲ የምንዛምር ብላለይ። ሸገር ሸር ላይክ አቡ አማር አማን ነው። አህለን ሸገር፣ አህለን አህለን። አመሰግናለሁ ብሎ በጣም ነው የማመሰግነው። ቴንኪው የእውነት እጅግ አድርጌ ከልብ አመሰግናለሁ ሸገር ሸርም ስላደረክ ማለት በጣም አመሰግናለሁ። እሺ አመሰግናለሁ ወንድም የሆነሽኛል። ሶፊ ደምርሻለሁኝ። ሸገር የአባጅፋር ልጅ ማዚ ብሏል። እንኳን በሰላም መጣ ብያለሁ የአባጅፋር ልጅ። እሺ ሰላም ተሸረተሃል ብለሽኛል። አመሰግናለሁ በጣም ነው የማመሰግነው። ኢቲኤም እሺ አሚና እሺ በደውል ብላለኝ። ሶፊ ሸገር ተከተልከን ክክ እያለች ነው። ፋጥማ ኢማን በላይክ ብላለይ። አመሰግናለሁ በጣም አመሰግነው። የሚዛመር ነው በደውል ባለ ፋጥማ ማዚቲ መነጸር አድርግ እያለች ነው። እኔን ይሁን ማንን ይሁን አላውቅም። ብቻ አቡሪድዋን ሰላም በላይክ። አመሰግናለሁ አቡሪድዋን ዌልካም እያለው ሸገር እንኳን ቆየህን አቡ እያልከ ነው። ሸገር እንኳን በሰላም መጣህ። አንተም ሁላችሁም እንኳን በሰላም መጣችሁልኝ። ዌልካም ብያለሁኝ። እንኳን በሰላም መጣችሁልኝ። እሺ አሚና ኢቲኤም ደመርኩሽ መልሽ እያለች ነው። አሚና ለኢቲኤም መልሽ። አሚና አቡ የኔ ሊቭ አላስገባኝ እያለ ነው። ምን ነው አሚና? እንዴት ማለት እንዴት አያስገባሽም? በአፕሊኬሽን አትገቢ? አያስገባሽም በአፕሊኬሽን? ማሪፋ ደምሩኝ እያለች ነው። አንዳንዴ አላስገባሽም ካለች ወይ 24 ሰዓት ምናምን ቀጥቶች ከሆነ ሰርዘሹ ከ24 ሰዓት በኋላ ወርጆ እንሻላ ያስገባሻ ማለት ነው። ሸገር ሶፊያ ላንቺ አይሆንልኝም፣ መጣው ተከትዬሽ ሶፊ ፎን ቀብሮሻል ሸገር ማለት ነው። ሰላም ደምሩኝ ስወዳችሁ እያለች ነው። አሚና አቡ ሪድዋን ደምረኝ እያለች ነው። ፋጥማ ማለት ነው። ፋጥማ ይማ አሚና አቡ ሪድዋን እነዛ መድ እያለች ነው። አቡሪቷ እንደምረኝ እያለች ነው። ሰላም በፍቅር ጉዞ የእስላም ይዞ አህለን እያልክ ነው። አህለን ወሳህለን እንኳን በሰላም መጣ ተመለሰ ማለት ነው። ዌልካም ብያለሁኝ። አሚና እሺ ኢቲኤም እያለች ነው ማለት ነው። ሰላም ማሪፋ ደምሬ ልደምርሽ ባለ ሰላም ማሻላ ግን ዛሬ እንዴት ከቻ አገኘሽኝ አይደለ? በቃ ዛሬ ሶፊ ምንድ ነበር የላክሽው? ሶፊ ሰላም ደውል ተጫኒ ቤት መተሽ አታውቂም ብላሻለች ፋጥማ ይማ። በፍቅር ጉዞ እንዛ መብላህ ላይ ሶፊ ማለት ነው።
በፍቅርዬ ሰላም ብለሃል ፋጡማ ይማም። እሺ አይ አቡኛ አንተ ብትረሳኝ እኔ አረሳህ ሙሪ ሰላም ነው። አረ ተይ ግዴለሽ እንደዛ አትበይ ወይ ትንሽ እንኳ እንዴት እረሳለሁ እኔ ሰው አረሳም እኮ የሆነ እንዴ እኔ ሰው መርሳት አውቃለሁ እንዴ። አረ ተይ ግዴለሽ መርሳት ሳይሆን ወላ ሙሪ አልሐምዱሊላህ በጣም ሰላም ነው። ዛሬ የማያቸው ነበረ በጣም ሰላም ነው። ሰላም ዩቲዩብ እሺ በደውል እሺ ብላለኝ ማሪፋ ማለት ነው። አብዱ በፍቅር ጉዞ መልሽልኝ ብሎሻል። ውዶች ደምሩ ተው ያለች ነው ሶፊ። እስኪ ደምሩልኝ ሶፊን እና በጣም ሰላም ነው። ሰላም ቲዩብ ማለት እኔ ሰው የረሳው ሳይሆን ያው ታውቂያለሽ ትንሽ ኖርማል አልነበርኩም ሰሞኑን ለዛ ነው። አሁን ግን አልሐምዱሊላህ በጣም ሰላም ነኝ ለዛ ነው እንጂ እንዴት ረሳለሁ ማለት ነው። ቆይ ደግሞ አንድ የመመስራው አለኝ። ዘንድሮ ስንት አየ በፍቅር ጉዞ እስላም ይዞ። ቆይ ደግሞ አንድ የመመሰራው አለኝ ዘንድሮ ስንት አየሁ እያለ ነው። ምንድን ነበረ በፍቅር ጉዞ? እስኪ ሀያት ሰላም በላይክ አመሰግናለሁ። ሀያት ላይክ ስላደረግሽ ቴንኪዩ። ፋጥማ ወላሂ እኔ ጋር በደውል ነሽ ብላሻለች። ሰላም ቲዩብ በፍቅር እኔ አልደማመርም እያለኝ ነው። እኔ አልደማመርም እያለ ነው በፍቅር ጉዞ እስላም ይዞ ማለት ነው። እሺ ምን ማለት አይደለም ፋጥማ በፍቅር እኔም አስቤያለሁ። በሉ አየን አላህ ያብቻ በፍቅር እኔም አስቤያለሁ በሁሉ አየን ሀያ ደምሩኝ እመልሳለሁ እያለች ነው። ምንድን ነበረ እሱ? እኔ እኮ አልገባኝም። ቆይ ደሙ አንድ የመመሰራው አለ ዘንድሮ ስንት አየሁ? ዛሬ የመሰረቶች ጥያቄ በፍቅር ጉዞ ሰወድሽ ደምሩኝ እያለች ነው። ሰላም ቲዩብ ማለት ነው። በፍቅር ፋጡማን ደምሩልኝ እኔ እደምራችኋለሁ ብላለች ማለት ነው እሷ። እሺ ምንድ ነበረ? ቅድም ቀድማችሁ ሸር አላደረግኩላቸው ሰዎች እስኮ ሸር ላድርግላቸው። ለማንኛውም ሀያ ደምሪኝ ይህን የቪዲዮ ርዕስ እየመረጣችሁ ይሆናል። የቪዲዮ ርዕስ እየመረጠች ይሆናል ይላል አብዱ በፍቅር። ምን የቪዲዮ ርዕስ ፋጥማ ሀያ ደምሪ ብላለይ አቡ አማር ስማ። እሺ ገባለሁኝ። አብሽር አቢ ሴትም ከሆንሽ እሺ ገብቻ ያዳምጠዋለሁ ማለት ነው። ምንም ችግር የለውም። ምክር ቢጤ ነው ወይስ ምንድን ነው? ምክር ቢጤ ነው ሀቢ ወይስ እንዴት ነው? በደንብ ነው የማዳምጠው። ችግር የለውም። እሺ በነገራችን ላይ ቅድም ራሱ ኖቲፊኬሽኑ መጥቶልኝ አይቸው ነበረ ግን ገብቻ አላዳመኩትም እንጂ ማለት ነው። አንተ ግን ለምን አትመጣም? ስደመር ለመጡ አልደማመርም። ማ እኔ ነኝ በፍቅር ጉዞ እኔ ማመጣለሁ ማለት ሰሞኑን ሀታ እኔ ራሱ ሊፍ ገብቻ አላቅም። ትንሽ ያው ትንሽ ጉፋን ቢጤ ምናምን አለ አይደል አመም አድርጎኝ ከዛ በጣም አንድ አስር ቀን ምናምን አልፎኛ መሰለኝ። ሊቭም ገብቻ አላውቅም ለዛ ነው እንጂ እመጣለሁኝ። እንዴ ለምን አልመጣም? በደንብ ነው መጣው በፍቅር ጉዞ እና እመጣለሁኝ። በዛ ምክንያት ነው ያኔ ሰሞኑን ትንሽ እንትን ነበርኩኝ፣ ብዙም ደስተኛ አልነበርኩም። በዛ ምክንያት ያው ሊቭም ገብቻ አላውቅም ለዛ ነው። በፍቅር ከወደ ሞቀበት ነው ጉዞ እያለች ነው
ወደ ሞቀበት ነው ጉዞው። ማንን ይሆን ወደ ሞቀበት ነው ጉዞ አላችሁኝ እኮ። አረ ጉዞው እንደዛ ነው። አይ ፋቱማ ኢማም ጉድ እኮ ነው። እሺ አብዱ ሰይድ እንደዛ ይላሉ። እና በፍቅር ጉዞ አብሽር እመጣለሁ። ሙአዩ ባሊክ ሰላም ወራህመቱላሂ ወበረካቱ። ሁሉም አቡ ኦኬ። ያው ሰሞኑ ግን እኔ ሊቭ ላይ ገብቼም አላቅም። እንኳን አይደለም ሊቭ ላይ እየገባው መደማመር ምናምን አይደለም፣ በጣም ቆየሁኝ። በጣም ብቻ ከአንድ አስር ምናምን ቀን በላይ ይሆነኛል በእርግጠኝነት የምነግራችሁ ነገር። ሊቭ ላይ እንኳ ማልባሸው አንድ ቀን ብቻ ያው ገባ ብዬ ነበር፣ ዝም ብሎ ለቀቅ አድርጎኝ እንጂ ማሪፋ ሳልመልሽ ላሽ ብለሽ ቆጭ ቁጭ ለሽ ብለሽ ቁጭ እያለች ነው ሰላም ቲዩብ ሳመልሽ ላት ማለት ነው። ማሪፋ እስኪ ለሰላም ቲዩብ መልሽ ልኝ እባክሽ። ፋፍዬ በወንድ መሽ አርጊው ሴቱ ከባድ ነው እያለች ነው። በወንድምሽ አድጊው ሴቱ ከባድ ነው ብላለች። እንግዲህ ነገሩ ወዴት እንደሆነ እኔ ብቻ በዚህም ባልገባኝ ማለት ነው። እሺ ነገሩ እንዴት ነው? ምኑ ነው በወንድ የምታደርገው? በወንድሟ የምታደርገው ምኑን ይሆን? ወይ ጉድ እኮ ነው። ቢንት መሐመድ እንደማ መርሃባ ይባላል። እስኪ ቢንት መሐመድ እባካችሁ ደምሩልኝ እስኪ። አዋሻል ወይ ጉድ! ኧረ ተው ግድ ናቸው ተው። ኧረ ተው፣ ኧረ ተው። አሁንስ ረሳቃችሁን ጠብቁ ማለት ብላለ። እንግዲህ ጠብቁ። ንግራ ተጋባው። ዛሬስ ሚስጥሩ ለኔን እና ለአንቺ ብላለ። እንግዲህ እኔ ደግሞ ጥርጣሬ ላይ ነኝ። ጠርጥር ተብሏል እኮ ጠርጥር። ነገሩ መጠርጠር ያዋጣል ይባላል። ና እንግዲህ ገብቼ አዳምጠዋለሁ። ደግሞ እስኪ በፍቅር ጉዞ ቤትሽን መጥቼ ሳዳምጠው ነገሩ ሊገባኝ ይችላል። የዛን ሰዓት ሊገለጥልኝ ይችላል የተደበቀብኝ ነገር። እሺ ሳቁ እንደዚህ የኔን እኮ አለፍከው። ሰላም አለፍኩ። በሉ ካልደመራችሁን ስልኬን ጫቁ ጠብቁ ጠብቁ። ሊሄድ እያለች ነው። አብሽሪ ሰላምዬ፣ እንዴ እንጠብቃለን። በጣም አላየሁትም ነበር፣ ለዛ ነው። በጣም ይቅርታ ሰላምዬ ስላለፍኩት ማለት ነው። ያው ተመልሼ አነበብኩት ግን እሺ፣ እንዲያፈርጅብኝ አንዳንዴ ያው ኮመንት ማለፍ አውቄ አይደለም ማለቴ ነው፣ ሳላውቅ ነው። አትጠራጠር፣ ተው አብዱ፣ ልጠራጠር ሰው ግድ የለህም ተው። ሰላምን ደምሯት የኔ ቤተሰብ ናችሁ ብላለኝ ብሏል። እንግዲህ ፍቅር በፍቅር ጉዞ እስላምን ይዞ ያው ሴት ናት ብዬ ልጠራጠር ነው። አሁን ፋጡማ አብዱ ሰላም አመሸህ ብላለኝ። አብዱ ደህና ነህ እያለች ነው ፋጡማ። አልሐምዱሊላህ ሰላም ነኝ ፋጡማ ብሎሻል እሱ እና ሰላም ለዛ ነው ማለት ነው። ሰላም ለዚህ ቤት ዚህ ቲዩብ አህለ ወሳህለን ወመርሐበን እንኳን በሰላም መጣሽ። ዚህ ቲዩብ ቤተሰብ ነው ወይስ እንዴት ነን? ዚህ የገርባዋ ነው ካልሽማ እንደ ቤተሰብ ነን። የገርባዋ ካልሽኝማ ቤተሰብ ነን። በቃ ዚህ ቲዩብ የሚለው እንጂ የገርባዋን አላየሁትም ነበር። ወይ በቃ ቤተሰብ ነሽ። እሺ በፍቅር ደምሯት ያለሽ ግን አንቺ ደምረሽኛል እያለችሽ ነው። በፍቅር እስኪ ቸክ አድርጊላት። በፍቅር ሴት ነኝ ያውም የሱመዮች ዩቲዩብ ቻናል። ኦኬ የሱመዮች ዩቲዩብ ቻናል ነው እንዴ? በቃ ቀያየራችሁት እኮ ሰሞኑን ብዙ ነገር ተቀይሯል ማለት ነው። ለዛ ነው በቃ የሱመዮች ቲዩብማ በደንብ ነው የማውቀው። እዚህ በደውል ደምሪ ብላሻለች ፋጡማ። በፍቅር አሁን ውዴ ብላሻለች ፋጡማ። አቡ ገርባ ነህ እንዴ? አዎ እኔ ገርባ ነኝ። ገርባ ነኝ እኮ ፋጡማ። ምን ነው አንቺ ምዛ ነሽ እንዴ?
ረህማ ሰላም በላይ ካመሰግናለሁ። ረህማ ዌልካም ብያለሁ። ሩሃማ በጣም አመሰግናለሁ ላይክ ስላደረግሽኝም፣ እንኳን በሰላም መጣሽ። ይህ ሌላ ነው። ኦኬ ሁለት ነሽ ማለት ነው። በቃ ሁለት የዩስ መዮችም ያው የእናንተው ነው አይደለ? ወይስ እንዴት? ብቻ አመሰግናለሁኝ በፍቅር እኔ ጋር ግን ቤተሰብ ነሽ። ግን አዎ፣ ያውም በዲዮም አቡ እንደ ደምረኝ። እሺ ረህማ፣ እሺ ረህማ፣ እሺ ልሽ እንዲደምረኝ ነው አልሽው? እንዲደምረኝ። እሺ እንዴ፣ ቆይ አልደመርኩሽም? በዝህ በትርፍ ካልሆነ በዝህም ከሆነ ድምሻለሁ። በዝህ ዝም ብዬ ደምርሽ እና ቪዲዮ ሳላይ በዛንኛው ደግሞ እስኪ ጨምርልሽም ይችላል ነገሩ። በዝህም በዛኛው ደግሞ የወዙ ገብቼ በቃ ቪዲዮ አይቼ ደምርሻለሁ። በትርፍ ማ ነው አሁኑ ቼክ ታደርገዋለሽ። ዋው እንዴት ቆንጅዬ ልሽ! ፕሮፋይል ነበር ግን መደመር ነው መሰለኝ ስገባ። እሺ በፍቅር ይህ ሌላ ነው። በፍቅር የገርባሽ ሰይድ ኢማም ሀገር ነ? አዎ አዎ ነኝ። በፍቅር ያለነውም እዙ አንድ አካባቢ ነው ለነገሩ፣ ዙሪያት ማለት ነው። እዚህ አልመጣልኝም። እንደገና አንድ ደቂቃ ቪ በማየት እንዛመድ ብላለች ፋጡማ ከዚህ ጋር ማለት ነው። በፍቅር ታዲያ ምን ዋጋ አለው? አትመጣ እንዴ? በደውል ደመርኩሽ እኮ እንዴት አልመጣም? በዚህኛውም እኮ ነው የደመርኩሽ፣ በሁለቱም እኮ ማለት እስከ ዛሬ ግን ያው ትንሽ ጉንፋን ቢጤ ይዞ የነበር ለዛ ነው እንጂ አሁንም አመጣለሁ። አሁን እንዴት አልመጣም? አዎ በሸር መሰለኝ የመጣሁት። ኦኬ አንቺ ምዙ ደምሪኝ፣ የሱመዮች ቻናል ደምሩኝ በዚህ እያለች ነው። የሱመዮች በዚህ ደምሯት ማለት ነው። እንዴት አልመጣም? በዛንኛውም እኮ እመጣለሁ እኮ ያንኛው የምጠቀምበት እኮ ነው። ሮሃማ ያው ጨምሮልሻልም መሰለኝ ሲጀመር በዚህኛውም ስደምርሽ ጨምሯል። ይኸው 15ኛ ላይክ አድርጌሽ 9ኛ ማለት ነው 6 9ኛ ደምርሽ አለው ማለት ነው። ሮሃማ በዚህኛው ቼክ አድርጊው፣ በዛንኛውም ደምርሽ አለው። ያው ቪዲዮ ካየሁኝ ኮፒ እንዳያመጣብኝ ብዬ ነው። እዚህ ሊቭ ላይ ሁኝ ቪዲዮ ካየሁኝ ይመጣል፣ ኮፒ ይሰጠኛልና ነው። የሱመዮች እንደመር የሱመዮች ሶስት ገርባ አላችሁ አይደለ? ማን ማን? አዎ እንዴ አብዱ፣ እኔ የገርባዋ ደግሞ እዚህ የገርባዋ በረከዛ እንበልጣለን እንጂ ፋጥማ ጉደምረኝ። እሺ አመሰግናለሁ ወንድሜ ብለሽኛል። ሮሃማ ምንም ማለት አይደለም። ማን ነበርሽ? ፋጥማ የማመሽ ቼክ ላድርገው ካልደመርኩሽ ማለት ነው። ማሪፍ አቡ አማር ዛሬ አራት መግባት አለብኝ። አስደምረኝ እስኪ ማሪፍ እንደምሩልኝ። ሀይ አቡዬ በላይክ ዙፋን ዩቲዩብ እንኳን በሰላም መጣሽ፣ ዌልካም ብያለሁ። ቀባኝ ለቀባሽ ሀያ አቡዬ በላይ ሀይ ባክሽ ሳራ ቲዩብ ሰላም ብያለሁ። ውድ በደውል ብላኛለች ሳራ ቲዩብ ዌልካም ብያለሁ። ሳራ ኦኬ እንኳን በሰላም መጣሽ፣ ላይክም ስላደረግሽኝ በጣም ነው የማመሰግነው ማለት ነው። ቴንክ ዩ ስለመጣሽ። ፋጥማ ደምሬሽ አለው በደውል መልስ ብላለች። እዚህ የገርባው ማለት ነው። እሺ ፋጥማ ሲቆይ ደምሬ ብለሽ ነበረ። ልግባና ካልደመርኩሽ ደምሬሽ አለው። በቃ ደምሬሽ አለው። 86 ነሽ፣ ከ87 አደርግሻለሁ ማለት ነው። ቪዲዮ እያየው ነው አሁን። እሺ ሩሃማ ማሪፋዬ ደምሬሽ አለው መልሽ ውዴ ብላለች። እዚህ ማሪፋ እነዛ ምድ ብላለች። ማሪፋ ስራይ ደምሪኝ ማማ ብላለኝ። ሳራዬ ደምሪኝ። ሳራ በላይክ ማለት ነው። ቸኩዬ ነው ኬክ። አይ እኔም በላይክ ብዬ ነበር እኮ ያነበብኩ። ምንድን ብለሽ ነው የጣፍሽው? ሳራ በደውል ወይ ጉዴ! እሺ እሺ፣ የወሎ ልጅ በላይክ አመሰግናለሁ። የወሎ ልጅ ወልካም ብያለሁኝ። ፋጡማ እዚህ መለስኩ ብላለኝ። ፋጥማ የው 16ኛ ላይክ አድርጌ 87ኛ ማለት ነው። በቃ በደውል ደመርኩሽ። እሺ የወሎ ደምረኝ በደውል ብለሃለኝ።
87ኛ ደምሬሻለሁ ፋጡማ ማለት ነው። ቼክ አድርጊ። የሱመዮች ሁላችሁም ደምሩ ያለ የሱመዮች። እሺ እኔም በትርፍ ደምሬሻለሁ ማለት ነው። ቅድም በዛ መተሽ ነበር አንቺ መሽ ደምሯት የሱመዮች፣ እሷም ትደምራችኋለይ። አሪፍ አሪፍ ነገሮችንም ትለቃለይ ማለት ነው። የግሩፕ ቻናል ይመስለኛል ግን ሳራ ሚቴ ሳራ ቲዩብ እንዛመር ብላሻለች። ከሚቴ ጋር ተደማመሪ ማለት ነው። ሳራ የሱመዮች አሁንም ልደምርሽ ነው በዘኛው ማለት ነው። ወይ ጉድ ወይ ጉድ! ተሸክሞ የሱመዮች ግን ይሄ ሌላ ነው። የሙሄም ወይ ወይ! አንዳችም ያለውን ዛፍ ተሸክመው እያጓዙት ነው። የሱመዮችን ቤት እየሄድኩ ነበር እና ልደምራት ዘና ያደርጋል። ብትሄዱ ብታዩትም ዘና ትላላችሁ ስደምሯት፣ በዛው ቪዲዮ ከፈት አድርጋችሁ ስታዩት ማለት ነው። 88ኛ ደምሬሻለሁ። እሺ ማሪፋ ውዴ በደውል ደመርኩሽ መልሽ እህት ብላለች። ፋጡማ አቡ ሹክራን። እሺ ምን ማለት አይደለም። ጤና አዳም ሰላም አቡ ማሄር አህለ ወሳለን። ጤና አዳም ዌልካም ብያለሁ። እንዴነ ጤና አዳም እንዴነ? ሰላም ነው? እንኳን በሰላም መጣ። ሚቴ በደውል ነይ ስወድሽ ብላለች ፋጡማ። ሳራ ሚቴ እይና መልሽ በደውል ደመርኩሽ ብላለች። በላይክ አመሰግናለሁኝ። ጤና አዳም ላይክ ስላደረከኝ በጣም አመሰግነው። እኛ ስንወደድ ሰላም ብያለሁ። በላይክ አመሰግናለሁ። እኛ ስንወደድ ዌልካም ብያለሁ። ጤና የመጣሽልኝ ብላለች። እንግዲህ ጤና አስፈላጊ ነገር ነው በዚህ ጊዜ በተለይ ጤና ግዴታ የሆነበት ጊዜ ነው። ስለዚህ ተዛመዷት፣ እናንተም ጤና ከሁላቸውም ጋር ተዛመጅ ማለት ነው። አንቺም ወይም አንተም ጤና አዳም ማለት ነው። ጤና ወንድ ከሆንክ እሺ። እኛ በደውል ነይ ብላሻለኝ። የሱመዮች ደመርኩሽ 89 መልሽ ብላሻለኝ ማሪፋ። ጤና አዳሚ ሚቴ የወዴ አለሽልኝ ብሎሻል። እኛ ስንዋደድ ፋጥማ በደስታ ብላለይ። ሚቴ ሳርዬ ደምርሻለሁ ብላሻለይ። ሳራ ለሚቴ መልሽ ለማን ነው። ሩሃማ ማሪፋ መልሽ እህት ብላለይ። ፋጥማ ጤና አዳሚ የኔን ደውል ተጫኒ ብላሻለይ። ፋጥማ የማማል ነው። ሳራ ሚቴ አመሰግናለሁ ውዴ ብላለይ። አዎ ጤናማ ግዴታ ነው። ስለዚህ ጤና አዳሚ ከሁላቸውም ጋር ሲከደመርልኝ ወይም ከደመሪልኝ ማለት ነው። ጤና አስፈላጊ በሆነበትና ተፈላጊ በሆነበት ጊዜ መተሻል። ሳራ ማሪፋ መልሽ በደውል ብላሻለኝ። ማሪፋ ለሳራ መልሽ ላ በደውል ማለት ነው። ደውል ተጭነሽ ማለት ነው። ሚቴ ፋጡማ ውዴ በደውል ደመርሁ መለስኩልሽ ብላሻለች። ጤና አዳም ፋጥማ ይማም አረ ተጭኛለሁ የእኔ ውድ በደውል ነው የምደምረው ብሎሻል። እኛ ስንዋደድ ፋጥማ በላይክ እና በደውል ደምሬሻለሁ በቅንነት መልሽልኝ ብላለች። ፋጥማ ይማም ለእኛ ስንዋደድ መልሽላት ማለት ነው። ወይም መልሽለት ማለት ወንድ ከሆነ ማለት ነው። ሚዜ ክብሩ ይስፋ ጤና ያለሁልሽ ብላለች። እንግዲህ ሳራ 511 ነሽ እሺ ብላሻለኝ ደምረሻለኝ ማለት ነው። ጤና አዳም ሚቴ ደስ ሲል ዛሬ ወደፊት ነው እያለ ነው። ዛሬ ወደፊት ነው ደስ ይላል ብሏል። ጤና ቆይ በትርፍ ልጀምር እኔም በትርፍ ይኸው እንዴ ገብቼ ሳይው ቤት በቃ በትርፍ አልደመርኩም እና በቃ በትርፍ ሴትም ከሆንሽ ጤና አዳሚ ማለት ነው። እንግዲህ ጤና አዳም አስፈላጊ ነገር ስለሆነ በትርፍ ደምርሻለሁ ማለት ነው። ቼክ አድርጊ ግቢና። እሺ ኦኬ። ሳራ እሺ ማሪፋዬ አመሰግናለሁ ብላለች። ማሪፋ ጤና አዳም መለስ ደመርኩ በደውል ብላለች። አዎ
ወደኋላ የለም ወደኋላ ጤናዬ ብላለኝ። እኔንም በትርፍ ደምረኝ ሳራ። እሺ አልደመርኩሽ ከሆነ ችግር የለውም፣ በደስታ ነው የምደምራችሁ። እንደ ቤት የመታችሁ ይኸው አልደመርኩሽም፣ በትርፍ በደስታ አለ አይደለ? ደስ እያለ ነው የምደምራችሁ። ዘጠነኛ ላይ ካድርጌሻለሁኝ፣ ከዛ 12ኛ ማለት ነው ደምርሻለሁ። ትንሽ ሄድልሽና ቪዲዮ ማለት ነው እኔ የምለው እያለች ነው። እሺ እሺ ሚቴ ምንድን ነበረ እና መለስኩ። ቪዲዮ አይቼ በደውል ብላለች ፋጥማ ይማን ማለት ነው። የሱመዮች ደምረኝ፣ የሱመዮች እኮ ደምሬሻለሁኝ እኮ እኔ ደምሬሻለሁኝ። ያው ደምሯት እናንተ ደምሯት እንጂ 88ኛ የደመርኩሽ እኔ ነኝ። የሱመዮች ፌቨን ሰላም አህለ ወሳህለን። ፌቨን አቡ አማር በላይ እያለኝ ነው። አቡ ማሄር አህለ ወሳህለን አህለን፣ እንዴት ነህ? ሰላምን አቡ መሀይር እያለህልኝ፣ ደህና ነኝ እኔ። እንኳን በሰላም መጣህልኝ አቡ፣ አመሰግናለሁ። ግን ረሳሀኝ ማለት ነው ያንተ ነገር። ጤና አዳሜ መርሳት አይደለም እኔ ማለት ሰሞኑን በተለይ ከአስር ቀን በላይ ከዩቲዩብ ራቅ ብዬ ስለነበር በዛ ምክንያት ነው እንጂ መርሳት አይደለም። ያው ትንሽ ጠፋ ብዬ ነበረ ሰሞኑን፣ ለዛ ነው። ዳማ ኬሳ መሆን አለብኝ እንዴ? በትርፍ ወይ ሚቴ፣ መጀመሪያ የደመርኩት እኮ አንቺን እኮ ነው ሚቴ፣ አንቺን ነው መጀመሪያ። የእውነት መጀመሪያ እንደመጣሽ የደመርኩሽ በአንቺ እኮ ነው የጀመርኩት። ቤቴ ከጀመርኩኝ አሁን በትርፍ መደመር ከጀመርኩኝ በቃ አልሰማሽኝም ማለት ነው። ወይ ወተሽ ሊሆን ይችላል እንጂ መጀመሪያ የደመርኩ በትርፍ አንቺን ነው። እዚህ ጋ ቅድም ማለት ነው ማትዬ በለስኩ በደወል ምንድ ነበር ዳማኬስ ከስ ያለች ግን ዘና አድርገሽኛል። ጥያቄሽ ግን ያው ግን መጀመሪያ የደመርኩት አንቺን ነው ለማለት ፈልጋለሁኝ እንዲሰሚ ማለት ነው። ማትዬ በለስኩ መለስኩ በደወል ብላለይ። እዚህ መልሽ እጅ እንጂ የኔም ብላለይ። የሱመዮች መልስ አረ እያለች ነው። የሱመዮች አቡ አማር አህለን እያልሽ ነው። አህለን የሱመዮች ግን ሁለት ናቸው እንዴ? ወይ የእሱ አሁነሽ ቅድም የደመርኩሽ ነሽ። አቡ ማሄር አህለን ነው አለሽ። ለነገሩ አቡ ማሄር አለ ወንድሜ፣ ኑርልኝ። አቡ ማሄር ኑርልኝ፣ እንኳን በሰላም መጣ። ስለመጣ በጣም ነው የማመሰግነው። ፋጡማ አቡ ማሄር በሰላም ብላለኝ። ሳራ የሱመዮች በደውል ደመርኩሽ ዘጠና አንደኛ ብላለኝ። ጤና አዳም አንቺ የምትይው መት ይውዴ ብላለኝ። ፌቨን ዚ እነዛመድ ሩሃማ ማሪፋ መልሽ እህት ብላለኝ። አቡ ማሄር ወንድሜ እስቲ አስደምረኝ ብሎኛል። አቡ ማሄርን እባካችሁ ደምሩልኝ እስኪ። አቡ ማሄር እንዴት ነው አልሞላህም እስከ ዛሬ? አቡ ማሄር አልሞላህም? እኔም እደምርሃለሁ በትርፍ። አልሞላህም እስከ ዛሬ? አልሞላህም ማለት ነው። በቃ እደምርሃለሁ እኔም በትርፍ ማለት ነው። እሺ የሱመዮች ዚህ ደምሬሻለሁ ብላለች። አስማ ዌልካም ደል ብለሽኛል። አህለ ወሳህለን አስማ፣ እንኳን በሰላም መጣሽ። ዌልካም ብያለሁ ስለመጣሽ ማለት ነው። ዌልካም አቡ ማሄር እኔንም ደምረኛ። እሺ ያው እንዴ ሰዓት ላይ ነበረ ደምራለሁ የሚያልኩ 57ኛ ነኝ ማለት ነው አቡ ማሄር። እሺ አቡ አማር ላይክ አመሰግናለሁ አስማ ላይክ ሳደረግሽ ያመሰግናል። ሚቴክ አዎ ሁኝልኝ እያለ ነው። ማሪፋ አቡ አማር እኔንም ደመርከኝ በትርፍ። እንዲህ ማሪፋ ቅድም ነው የሱመዮች ደምሬሻለሁ ሳራ ብላለች። አስማ አቡ ማሄር ብላለች። አቡ ማሄር አስማዬ መር አለሽ የኔ ማር ብሎሻል። ፌቨን የሱመዮች እነዛ ምር ብላለች። እዚህ ማሪፋ ደመርኩሽ ቪዲዮ በማየት መልስ ብላለች ማለት ነው። አስማ አቡ ማሄር አለው አለሁልህ ጠፋ ምን ነው ብላለች። ሰላም ምን ላይ ናችሁ? ይሄው እየተደማመረ ነው ያለ ነው። ሰላም እንኳን በሰላም መጣች ተመለሰች ማለት ነው። እየተደማመረ ነው ያለ ነው። እኔም በትርፍም ደመር እያደረግኳቸው አስማዬ ውዴ ውድ ነው የማረግሽ ውድ እህቴ ብሏል አቡ ማሄር። የሱመዮች አስማ ደምሪኝ ብላለች። አስማ የሚዛምር እያለች ነው። ሳራ እሺ ውዴ የሱመዮች እያለ ነው። አስማ እንዴ ነው ሶስት ሺ አልገባሽም? አስማ እንዴ ነው ሶስት ሺ ገባሽ ወይስ እንዴ ነው? ስታሁማ ቱኬ ሳይሆን ትሪኬ መሆን አለብሽ ብዬ አስባለሁኝ ማለት ነው። እንግዲህ እሺ
ምን ጋር ነበርኩኝ? እሺ ውዴ ስመዮች በላይ ሳራ አቡማሄር አስማየ አለው እዚህ እኔንም ደምረኝ። እሺ እዚህ ያልደመርኩሽ ከሆነ ደምርሻ አለው። ኮመንታችሁን በቃ ጠጋ አልበላችሁ ነበር ታይ ለአንብብና ማለት ነው። ራቅ አላችሁ የመሰለኝ ሰላም እዬ እያለች ነው አስማ። ሰላም ትዩ ብንዛም ሮሻና እኛ ትንዋደ ሰላም የሱመዮች ደምሪ ልደምርሽ በላይ ሳራ አስማ ነዛመድ የሱመዮች አቡማሄር ደምረኝ ሸር አረጉልኝ አርጉ አድርጉልኝ አዲስ ነኝ ብላለኝ። ደምረኝ ሸር አድርጉልኝ ወይ ሸር እንዴት ነው ሸር የሚደረገው? የሱመዮች እሺ ሊቭ ስትገቢ ምናምን እናደርጋለን። አስማ አቡማሄር እንኳን ኖርክልኝ ብላለኝ። ፌቨን ዚ መልሽ ማሪ አቡማሄር አስማ የስቲ ሊቭ ግቢ ብሎሻል። አስማ ስራ በደስታ ሳራ በደስታ ብላለኝ። ሚቴ ብታይ ዛሬ መከራ ሞላሁ መከራ ሞላሁ እናም ደስ ብሎኛል። መከራራ ምንድን ነበረ ሚቴ? ሞላሁ እናም ደስ ብሎኛል ብለሽኛ በመከራ ሞላሁ ማለትሽ ነው እንግዲህ። ስንት ነው ስንት ሞልተሽ ነው ሚቴ? የሱመዮች ሰላም ደመረሻ ደምረሽኛል ውዴ ብላለች። ሩሃማ የሱመዮችና ማሪፋ ተው መልሱልኝ ብላችኋለች። የሱመዮችና ማሪፋ ባካችሁ ለሩሃማ መልሱላት ማለት ነው። ሰላም እኛ ስንዋደድ ደምሪ ደምረሽ ባለ አስማ አቡማሄር አንተ ሊቭ ግባ እስቲ ብላለች። ኡሚ አብዱ ፈታህ ሰላም ብለሽኛል። አህለ ወሳህለን ኡሙ አብዱል ፈታህ ዌልካም ብያለው። አስማ አቡ አማር አህለን አህለን ምን ነው ተስነከሽ? ኡሙ አቡ አማር ተሻለክ? አዎ በጣም አልሐምዱሊላ፣ አሁን ተሽሎኛል። ኡሙ አብዱል ፈታህ አልሐምዱሊላ፣ ግን ስም ቀይረሻል መሰለኝ። ሳራ አስማ በደውል ደመርኩሽ እና መልሽ ብላሻለኝ። እኛ ስንዋደር ሰላምቲ በላይክና በደውል ደመርሻለሁ በቅን መልሽ ብላለኝ። ፌቨን ኡሙ ንዛመድ ሰላም አስማዬ ውድ ሰላም ነሽ ያገልቢ ብላለች። የሱመዮች ሊቭ አንድ ሺ ብቻ ስሞላ ነው እምቢ አለኝ። አይ በአፕሊኬሽን ትገቢያለች እንጂ በዛ ያስገባሽም። የሱመዮች የሆነ ቪዲዮ እንሻላ እኔ ቻናል ውስጥ ገብተሽ ከየሽው እንዲህ ሊቭ መግባት እንደምትችል የሆነ አፕሊኬሽን አለ፣ በእሱ ማየት ትችላለች። በዛ ነው ብዙ ጊዜ እኔ ራሱ ምገባ። አሁን ራሱ አንድ ሺ ሞልቼ ራሱ በዛ ነው የገባሁት ማለት ነው። እሺ ሳራ ቲዩብ እኔ ደመርኩሽ እህቴ ብላለይ። አስማ አስማ ሰላምዬ ሰላም ነኝ ሁቢ ብላለይ። ሳራ ሺ ብላለይ ሰላም ኡሚ አብዱልፈታህ ደምሪኝ። የሱመዮች ሰላም ደምሬሻለሁ። የሱመዮች ሌላ የደመረኝ እያለሽ ነው። እኛ ስንዋደድ ኡሚ አብዱልፈታህ በላይክ በደውል ደምሬሻለሁ በቅንነት መልሽ ብላለይ። ፌቨን የሱመዮች መልሽ ሚቴ 280 ለአራት ቀን ሙሉ 270 ቤት ነበርኩ ወይ ከባድ ነበር። ይሄ እንኳ በጣም ቆይተሽ ነበር ማለት ነው። የሆነ በቴሌግራም ብትደማመሪ ግን ሚቴ በጣም ያፈጥንልሻል። በዛ ብትደማመሪ ቶሎ ትሙያለሽ ብዬ አስባለሁኝ። እሺ እዚህ የገርባዋ ፌቨን መልሽ ልብላለ። የሱመዮች እምቢ አለኝ በዛ። ለምንድን ነው በአፕሊኬሽን ያስገባሻ? በዛ አያስገባሽም። አንድ ሺ ካልገባሽ አያስገባሽም። በዛ የሁሉም ነው፣ አንቺ ብቻ ሳትሆኒ ማለት ነው። የሱመዮች ፌቨን ዚ እሺ ባሪ አመሰግናለሁ፣ እኔም በደውል መልሻለሁ ብላለች። አስማ ሚቴ እንዛመድ አስማ ማናሽ ሰላም እኛ ስንዋደድ መለስኩ ውዴ ብላለች። ሰላም ቲዩብ መለስኩ ብላለች። ሙ አብዱራህማን ማለት ነው፣ አብዱልፈታህ ማለት ነው። ደረስኩባችሁ ደረስኩባችሁ፣ ወይ ሩጭ ሩጭ ደረስኩባችሁ። በቃ ማን ነበረ ቅድም? የገርባዋ በትርፍ ደምሬ ብላለች ነበረሽ የገርባዋ እንዴ የሀገሬ ልጅ ነሽ ድማ እንዴት ነው የማልደምርሽ? የሀገሬ ልጅ ነሽ እንዴት አልደምርም? ለነገሩ ሁላችሁም እኮ የሀገሬ ልጆች ናችሁ። ስለዚህ በደስታ ደግሞ ደምራችሁ። እሺ ሚቴ አስማ ቆንጆ ከእኔ ጋር ተዛምደናል፣ አንቺ ደምሪ ብላሻለኝ። ደምሪያት አስማ ማለት ነው፣ ለሚቴ ደምሪያት ማለት ነው። እሷ ደምራሻለሽ። የገርባዋ 30 አራተኛ ነበርኩኝ፣ ግን በቃ ሌላም የደመረሻለ 35 ሆነሻል ማለት ነው። የገርባዋ ማለት ነው። እሺ ፌቨን ኡሙ አብዱል ፈታህ መልሽ ማሪ ብላለች። ፌቨንም ካልደመርኩሽ በቃ አሁን ቼክ አድርጌ ደመረሻለሁ ማለት ነው። ያልደመርኳችሁ የምጠራጠረውን ያልደመርኳችሁን ቼክ እያደረግኩ ደምራችኋለሁ። ሰላም የሱመዮ ደመርኩሽ ውዴ ብላለች። ቅድም ኮመንታችሁ በጣም እያነበብኩ ስለነበረ
ለዛ ተወጠሬ ስለነበረ አልደመኳቸውም ማለት ነው። እሺ ይቅርባው፣ ደምርሽ አለው። ከዛ ማን ቤት ፌቨን፣ ፌቨንም በቃ አልደምርሽ ነው። 111ኛ ላይ ካድርጌሻለሁ፣ ከዛ ደምርሻለሁ ማለት ነው ፌቨን። እሺ ያው ቪዲዮ እያየሁልሽ ነው። እንጀምራለን ፌቨን ሾው። እሺ የሱመዮ ደመርኩሽ ውዴ ብላለች። ሰላም ረሃማ ፌቨን እነዛ በር ብላለች። ኡሙ አብዱልፈታ ፌቨን በደውል መለስ ብላለች። ሳራ ዚ ቲዩብ መልሼ ይህና በደውል ደምሬሻለሁ ብላሻለች። ያው እኔም በደውል ደምሬሻለሁ ፌቨን፣ ቼክ አድርጊው ይደርስሻል በእርግጠኝነት ማለት ነው። ቪዲዮ አይቼ ስለምደምር ወደ አሁኑ የሚደርሳችሁ የኔ ማለት ነው። እሺ አስማሚቴ እኔም ደመርኩሽ ብላለይ። ሩሃማ እሙ አብደላ እነዛምር ብላለይ። አስማ ቅድም ጥርስ ነካሽብኝ፣ በሰላም ነው ወይ አስማ? እንዴት ነው 3000 ስል ገና ነሽ እንዴ? በቃ እስኪ አንድ ልጨምርልሽ። እስኪ አስማ እኮ 1000 ስሞላ እኮ 1000ኛ የደንበረች ልጅ ናት አስማ። የእውነት 1000ኛ የደንበረች ልጅ ናት። አረሳማ ነው እንግዲህ። እሺ ኡሙ አብዱልፈታሽ እደምርሻለሁኝ። አስማ ነው የወለ ደምራትና በቃ ላይክ አድርጌሻለሁ። 9ኛ ማን ነው አስማ? ከዛ እደምርሻለሁ። አሁን ማን ነበረሽ? ኡሙ አብዱልፈታ። እሺ ኡሙ አብዱላ እነዛ ምርባ ላይ ሩሃማ አባማ ደምረሽ። ሰላም አቡ ለቤትህ አዲስ ነኝ በላይክ ሀሊማ። እሺ እንኳን በሰላም መጣሽ ሀሊማ፣ ዌልካም ብያለሁኝ። እዙ መስመር ላይ ያለሽ ደንበር አድርግኝ። እኔም ከዚህ በኋላ ቤተሰብ ነው የምንሆነው ማለት ነው። እኔም በሁለት ደምርሻለሁ ማለት ነው አሁን ሀሊማ። እሺ ኢቲጂ ሰላም በላይክ ብላኛለሁ፣ አመሰግናለሁ ኢቲጂ። ኡሙ አብዱልፈታህ ረህማ መልሺ ፌቨን። ኡሙ አመሰግናለሁ፣ እኔም በደውል መልሻለሁ ብላለች። ሀሊማ ኡሙዬ ነይ ማር ብላለች። አስማ ለዛ ሳኩ ብህ አቡ አማር እኔ 3000 ስል አንቺ ለካ ገና ነሽ። የእውነት ሰዓትስ አልሞላሽም? ሰዓት አልሞላልሽም? ሰላም አብዱልፈታህ ኡሙ አብዱልፈታህ መለስኩ ውዴ ብላለች። ሳራ ኡሙ አብዱልፈታህ በደውል ድምርሻለሁ ይሄና መልሽ ብላለች። ሩሃማ ኡሙ አብዱላ መልሺ ኢቲጂ እያለች ነው አስማ ማለት ነው። እሺ ቆይ ሀሊማ በዚህኛው እንደዚህ ልደምርሽ እና በደውል በዛንኛው ደግሞ በቪዲዮ ማይቼ በዛንኛው ደግሞ ደምራለሁ ማለት ነው። በዚህኛው ቪዲዮ ካየውኝ ኮፒ ይሰጠኛል እና ቪዲዮ ከፍቼ የማየው በዛንኛው ነው ማለት ነው። እሺ ሰላም ቲዩብ እስኪ ደምሮ ልመልስ ብላለይ። ሳራ መለስኩ ብላለይ። ኡሙ አብዱልፈታህ ሳዳ ሰላም ለዚህ ቤት ሳዳ ዌልካም ብያለሁ። ሳዳ ንጉሴ አዲስ ነች መሰለኝ። አይ ቤተሰብ ነው እንግዲህ። አስማ አረ ሰዓት የለኝም፣ 200 ሰዓት ብቻ አለኝ። ቀሪ ነው ወይስ ምን? አስማ እንዴት ውይ፣ ያውላ ሊብሳ ምን ነው ቀሪ ነው ወይስ አልገባኝም አስማ። ሀሊማ በትርፍ ልደምርሽ ደግሞ በዛኛው ማለት ነው። በዛኛው ድምርሽ አለሁኝ። ያው አንቺ መስመር ላይ ሆነች ደግሞ ደንበር አድርግኝ። አንቺም እኔም በገባው ሰዓት ቀጥታ ይደርስሻል። እኔም በደውል ደምርሽ እና በገባሽ ሰዓት ቀጥታ ካችላለሁ ማለት ነው። እንሻላ ያው ትንሽ የተደበቀ ነው ግን በላይክ እና በደውል ደመርኩሽ ማለት ነው። 5ኛ ላይክ አድርጌ በዛኛው ማለት ነው ሀሊማ። እሺ ከዛ ደግሞ ኡሙ አብዱልፈታህን ጀምራለሁ ማለት ነው። ሰላምዬ ቤተሰብ ነን ብላለች ሳራ። ሀሊማ ኡሙ አብዱልፈታህ መልሽ፣ ስለ አረብ ሀገር የምታወራውን አየሁ መልሽ ብላለች ሳራ። እሺ ውዴ ሙዬ ብላለች ሀሊማ። ደምሬ ነው የገባሁት። እሺ አመሰግናለሁ ሀሊማ። እኔም ያው በሁለት ደምሬሻለሁ፣ ያው ቼክ አድርጊ ማለቴ ነው። እሺ ቼክ አድርጊ፣ አንቺም በሁለት ደምሬሻለሁ። ፌቨን ሾው ሳዳ ንጉሴ ነዛምር ብላለች። እንዴት አስማ አልሞላውም ታልሽ? እንዴት አትሞይም እንዴ ሳራ? አንቺማ ያለውን በሁሉ አካውንት ይዘሽ የለ ባለኝ ሁሉ ደምሬሽ በይ የኔን አረጋግጭ ብላለች ሩሃማ። ፌቨን መልሺ፣ አስማ ያለኝ ነው የሚቀረኝ
ኦኬ 1802 ምናምን አለሽ ማለት ነው። አይ አሪፍ ነው፣ ሄደሻል፣ ደህና ሄደሻል። ግን ተጓጉዘሻል ማለት ነው። ኢንሻላህ በትንሽ ጊዜ በአጭር ጊዜ ውስጥ ሙያለሽ ብዬ አስባለሁ ማለት ነው። አስማ ኢንሻላህ። እኔም ለነገሩ ወላሂ የለኝም። አይ 2000 ከሆነ አሪፍ ነው። ኢንሻላህ ትንሽ ጊዜ ነው። 1800 ምን ማለት አይደለም፣ በአጭር ጊዜ ውስጥ ሙያለሽ ብዬ አስባለሁኝ። ሳዳ ንጉሴ ደምሬ ልደምርሽ ባለ ማን ነበር የቅድም ሲቆይ ኡሙ አብዱልፈታህ። እሺ አንቺ ልደምር እየገባሁኝ ነው ማለት ነው። በትርፈሽ ኡሙ አብዱልፈታህ ልደምርሽ ነው ማለት ነው። ቪዲዮ እያየሁኝ ኦኬ፣ ላይክ አድርጌሻለሁ ማለት ነው። 15ኛ ከዛ ቪዲዮዎች ትንሽ ሄድና እደምርሻለሁ ማለት ነው። በሊቭ ላይ ነው ቁጭ አልሽው። ዋው ደስ ይላል። አረ የለኝም ወይ እንዴት ማለት የለኝም ስትይ 2000 ሆነ ሻላል 2002 እንዴት 1800 ነው የሚቀረ ምናምን አሽመስ ብቻ ትሞ ያለሽ ያለኝ ሰዓት አንተ 200 ብቻ እንዴት 200 ብቻ እንዴ ተግደለሽ ውይ 200 ማለት እኮ 4000 እኮ ነው የሚያስፈልገው። 4000 ሰዓት አይደል እንዴ አስማ? ስለዚህ 1800 ሳይሆን አረ እያነበብኩ ነው። ግን ማለት 1800 ነው የሚቀረኝ ስላልሽ ለዛ እኮ ነው እንደዛ መሰለኝ ያለኝ ነው የሚቀረኝ 3800 ይቀረኛል። 3800 እንዴ ከባድ ነው። እንዴት ማለት አንቺ ብዙ ጊዜ ልትገባ ያለሽ ምናምን፣ እኔ ራሱ አሁን የገባሁኝ ብዙ ጊዜ ልብ አልገባም እንደምታይ። ግን ወደ 800 ምናምን የሆነኝ ነው ሰዓት ማለት ነው። እና እንዴት ሰዓት ወይ አጫዎች ጋር ሰዓትማ የለሽም እንደዛ ከሆነ 3000 አልኩ እኮ አነበቡ። እኔ ሺህ ነበር የመሰለኝ ማለት። ውይ ከባድ ነው እንደዛ ከሆነ እንዴት 200 ብቻ አንስተውብሽ ነው ልበል። ሩሃማ ቆየው ከደመርኩሽ፣ አንቺ ካልደመርሽ ጀምሪኝ ማሬ ብላሻለች። ፌቨን ሳዳ ፌቨን ሾው ነይ ቤት። እሺ ሳራ ሰላምዬ፣ ቤተሰብ ነን ነው ያልኩሽ። ቤትሽ እየመጣሁ የኔ ማር፣ ያውም በደውል ብላለኝ። ኡሙ አብዱልፈታህ ደምሬሻለሁ ማለት ነው። ኡሙ አብዱልፈታህ ደምሬሻለሁ። እሺ እሺ አስማ አንብ ፕሊስ። አነበብኩ ገባኝ። አሁንማ ግን በጣም እንዴ በጣም አልጠብቅም። እንደዚህ በጣም ከባድ ነው። ስደተኞች ሰላም እንዴት ናችሁ ብላለች። ሳዳ እንዛመድ ብላለች። ስደተኞች እንዛመድ ብላለች። ሰላም አስማዬ፣ እየቀለሽ መሆን አለበት። ክክ ጥሩ ቀልደኛ ነሽ። አዎ እንዴ እኔ ራሱ እንደዛ ነው የማስበው። ማለት ቤቷ ራሱ የሚመጡት ሰዎች ከአስር አንዳንዴ 18 20 ምናምን ድረስ አያለሁኝ። ፌቨን ሳዳ እሺ ማሬ ደምሬሻለሁ በደውል ባለኝ። አስማ ዋው መቼ ማሻአላህ ጥሩ ሄድ ግባለኝ። እንግዲህ ግን አንቺ ቤት የሚመጡት በጣም ብዙ ሊቭ ራሱ ይመጣሉ። ያው ሊቭም አልገባም ግን ሰዓት በጉርብ አንዳንድ ያጫውታለሁኝ። ሳዳ ሰላም ቲዩብ እሺ ነ ቤት ብላለኝ። ስደተኞች አስማ ዩቲብ መልሽ ብላለኝ። አስማ እኔ ቪዲዮ የለኝም ሊቭ ብቻ የሚሰሩ ብቻ ለምሰራው። አይ ቪዲዮ አጫዎች የምትሰሪው ቪዲዮ አጫዎች እንትን ካለች ለምን ቪዲዮ አታጫዎች? ሰላም ሳሪየሽ ይህን የልዩ ብላለች። ስደተኞች ሳዳ ንጉስ የመለሽ አስማ ወላሂ እውነቴን ነው። ሰላምዬ ምን ቀልዳለው? አይ ቪዲዮ አጫዎች አስማ አይመችሽም? እንትን አይመችሽም? እንደ ቪዲዮ ማጫወት አይመችሽም ወይስ ምንድን ነው? ቪዲዮ ማጫወት የሚመችሽ ከሆነ ጉሩፕ አለ እናስገባሽ፣ ያለን የምታጫውሽና ከሆነ ማለት ነው። በእንደዚህ አይሄድም። አለዛ ቪዲዮ ብትታጫውሽ በአጭር ቀን ውስጥ ራሱ በጣም ብዙ ሊቭ ባትገቢ ራሱ ቪዲዮ በማጫወት እንትንት ያለሽ ማለት ነው። አስማ ስደተኞች ፌቨን ሾው መልሽ ብላለች። ሀሊማ ስደተኞች መልሽ ብላለች። ስደተኞች ሳራ ቲዩብ መልሽ ብላለች። ስደተኞች ግን እኔ ጋር ቤተሰብ ነሽ ወይስ አይ አይደለሽም መሰለኝ። በቃ በደውል ደመርኩሽ፣ በዛንኛውም ደግሞ ደምርሻለሁ ማለት ነው። ስደተኞች
ስደተኞች ደምረሻለሁ ማለት ነው። በደውል ደምረሻለሁ ማለት ነው። አልደመርሽ ከሆነ በሸር ከሆነ መጣሽ አንቺም ደምረኝ እዙ መስመር ላይ ያለሽ ማለት ነው። ላይክ አድርገሽ እሺ፣ ላይክ አድርጉ። ግን አዲስ የምትገቡ ልጆች እንዴት ነው ቪዲዮ ማጫወት ማለት ግሩፕ በግሩፕ ማለት ነው። በግሩፕ ፕሌሊስት ይሰራና ያንን ትከፍችውና ታስቀምጫዋለሽ። ልክ እሱ ሂዶ ያልቃል ማለት ነው። ሌላ ስራ ወይ በተኛ ሰዓት ምናምን፣ ለምሳሌ እኛ የአስር ሰዓት እናጫወታለን፣ አንድ የአስር እንሆናለን ማለት ነው። እና እንደዛ እያደረግሽ ልክ ሲያለቅ ያንን ቀይ ይሆናል፣ ያን አንስተሽ በግሩፕ ትለቀዋለሽ። ከዛ በግሩፕ እነሱም ያጫወቱን ይለቃሉ። እንደዚ ነው የምናጫወተው። የሶስት የሶስት ሰዓት የሶስት ሰው በቀን እናጫወታለን ማለት ነው። በቀን 9 ሰዓት ማለት ነው። እንደዛ እናጫወታለን እኛ። እሺ ስደቶች ማን ነበር የጠየቀኝ? ብዙ ቪው አለሽ እኮ ሰዓቱ የት እየሄደ ነው? አስማ እኔ ራሱ ግራ ገባኝ። እሱ ነው ሀሊማ መልሻለሁ ብላለኝ። እንሻአላህ አጫወታለሁ። ለወደፊት ኧረ ግድ ነው ማጫወትማ ግድ ነው። ሳስማ እዚህ ኧረ ሊቭ ለመክፈት ፈልጌ እምቢ አለኝ። እዚህ ዩቲዩብ የገርባው እንሻአላህ እምቢ አይልሽም። በዝኛው አይገባልሽም፣ ግን በአፕሊኬሽን ነው። አፕሊኬሽን ጠቃሚ መረጃ ስለ ዩቲዩብ የሚል የሆነ የሰራው ቪዲዮ አለ። እሱም እኔ ፔጅ ላይ ገብተሽ ታገኘዋለሽ። እሱም ብታዩ እንዴት ሊቭ መግባት እንደምትችል ያሳይሻል ማለት ነው። እዚህ ዩቲዩብ ሀሊማ፣ እኔ እኮ ተቀምጭ ነው ሞላው ግሩፕ አስቀምጠኝ ማጫወተውን ማየት አይጠበቅብሽም። ሲጀመር ማየት አይጠበቅብሽም። የሚጠበቅብሽ ቪዲዮውን ከፍተሽ ማለት ነው ዝም ብለሽ ማስቀመጥ ነው ሀሊማ። ያኔ እንትን ከሆንሽ ማለት ነው ዋይፋይ ከሆንሽ ድምጡን ቀነሰሽ በቃ ታስቀምጨዋለሽ። የግድ እሱ ማየት አይኖርብሽም። እሱ ሲሄድ ሄዱ ያልቃል። ከዛ በኋላ አንቺ አንስተሽ መላክ ነው ፎቶ ማለት ነው። ሌላ ነገር የለውም። የግድ ቪዲዮውን ቁልጭ ብለሽ ማየት የለብሽም። እሺ ሳራ ስደተኞች ውዴ በደውል ደመርኩሽ ባለይ፣ ሳዳ ስደተኞች ደመርኩሽ በደውል ባለይ፣ አስማ ስደተኞች እኔም ደመርኩሽ ባለይ፣ መዲ ባባ ቢንት ባባ ላይክ አመሰግናለሁ። መዲ ቢንት ባባ ዌልካም ብያለሁ። አስማ ወላሂ ሰላምዬ፣ እውነት ነው ያለኝም 200 ሰዓ ብቻ ነው ሁቢ ብላለይ። በጣም ከባድ ነው የሆነ አቡ አማር የታፍተህ ነው አለው መዲ። ያው ትንሽ ሰሞኑን ጉፋን ቢጤ ምናምን ያው ገባ ብሎብኝ ነበርና ለዛ ነው አንድ 10 ምናምን ቀን ትንሽ ጉፋን አበሳጨኝ። ለዛ ነው አቡ ያስገባኝ። እሺ ሀሊማ በውስጥ ቪዲዮ አንድ ቪዲዮ ለመጀመሪያ ቪዲዮ ላይ ኮመንት አስቀምጭልኝ። ከዛ በዛ ወይ ስልክ ቁጥር አስቀምጭልኝ ገብቼ አስገባሻለሁ ማለት ነው። የዋትሳፕ ግሩፕ ማለት ነው። ኢንሻአላህ በቀን ግን ያው ማየት በየቀኑ ማየት ግዴሻል። ኢንሻአላህ ከዛ በኋላ አንቺ ትክክለኛ ካየሽ ያንቺን በየቀኑ ቢያንስ የተጫወተልሽ ቀን የ30 ሰዓት ወይም ሌላ ከዛ በላይ ሊጨምርልሽ ይችላል ማለት ነው። በጣም ይጨምርልሻል። የሶስት የሶስት ሰው ስለሆነ ፈጣን ነው ማለት ነው። 12 ብንሆን እንዲያውም 9 10 ነን። አሁን 2 ሰው ብንጨመር ደስ ይለኛል። 2 ሰው ቢጨመር ማለት ነው 12። ምክንያቱም ልክ በአራት ቀን የሁላችንም ይታያል ማለት ነው። እሺ ገለማ ካፌ አህመድ ነዛ መርዋን ገለማ አህለ ወሳህለን ገለማ ጨፌ ወልካም እያለው ስደተኞች እኔን አስገቡኝ አስረጁን እናያለች ነው። ዋይፋይ ያለው ሰው ነው ግን ግዴታ ዋይፋይ ሊኖር ይገባቸዋል። ሌላው ደግሞ በቀን 9 ሰዓት በምተኙም ሰዓት ቢሆን ዋይፋዩን ያኔ ካለ ማለት ነው። ቪዲዮውን ከፍታችሁ ድምጡን ቀንሳችሁ እሱ ይሰራል ማቀመጥ ማለት ነው። ለ9 ሰዓት የሚሆን እሱ ነው። እሺ ሳራ፣ እኔን ግሩፕ የለኝም ላይቭ አልገባም፣ እንዴት ነው ማድረግ የምችለው? እኔ ግሩፕም የለኝም ላይቭም አልገባም እያለች ነው ሳራ። ያው ላይቭ እንኳ ግቢ ብትገቢ አሪፍ ነው፣ መደማመርም እንደዚህ አንዳንዴ ጥሩ ነው ማለት ነው። ሌላው አባማር ሳቅሽ ብኝ እኮ ሳራ እንዛምድ እያለ ነው ከገለማ ጨፌ ወይልክ እሺ ሳራ ጋር ከገለማ ጋር ተዛመጅ ማለት ነው። ሳራ ሀሊማ ሻቡዬ ያስቀምጣለሁ። እሺ ከዛ በዛ አስገባሻለሁ ማለት ነው። ስደተኞች
መንጀራፈች እንጃ ሳራ ቲዩብ ገለማ ጨፌ መልሽ እና በደውል ደመርኩሽ 41ኛ ብላለ። የስደተኞች ዋይፋይ አለኝ። እሺ እንደዛ ከሆነ ሁለት ሰው እንፈልጋለን። ሁለት ሰው ማለት ነው 12። ከዛ በኋላ ደግሞ እንሻላ ያው ግሩቡ ጋር ተመካክረን 15 መሆን ካስፈለገ አቧማር አስገባኝ ግሩባችሁ እንሻላ። እሺ ሳራ ሳደማ ንጉሴ አስገባሻለሁ። ኮመንት አስቀምጡልኝ፣ ግን በኮመንት በዛ በውስጥ እንደናገራችሁ ማለት ነው። በዩቲዩብ ስቱዲዮ ገብቼ የት እንዳለ ኮመንታችሁን ስለማውቀው ቀጥታ ገብቼ መልሳለሁ በዛው በኮመንታችሁ ላይ ማለት ነው። ወይም የቴሌግራም ቁጥር ሰጣችሁና በዛ ታናግሩኛላችሁ። እሺ ሰላም ሀባይ። ቪዲዮ ሊኖራችሁ ግድ ነው። የዲፕ ቪዲዮ ረዥም ቪዲዮ ያስፈልጋል። አዎ ቢያንስ 3 ሰዓት የሚሞላ ቢያንስ ቢያንስ እንኳ ማለት ቪዲዮ ከሌላችሁ እንትናችሁ ሊቭ ላይ ያስቀምጣችሁ ክፍት አድርጋችሁም ቢሆን ዝም ብላችሁ ብታስቀምጡ 3 ሰዓት የሚሆን ከሆነ ከዛ በኋላ ልክ ያንን እኛ እናጫውተዋለን። ሰው እንኳ የሚደማመር እንኳ ሰው ባይኖር እንኳ ማለት ነው። እንደዚህ ለምሳሌ አሁን እኔ አሁን ሊቭ ላይ ከገባሁኝ 1 ሰዓት ሆኖኛል። ይሄ አሁን ለሊቭ ይጠቅመኛል ማለት ነው። በኋላ ለፕሌሊስት ይጠቅመኛል ማለት ነው። 1 ሰዓት ሌላ 2 ሰዓት ነው የሚያስፈልገኝ ማለት ነው። ሰው ባይመጣ እንኳ ሰው ምንም ሳይ ባይኖር እንኳ ማለት ነው። ረዘም ያለ ቪዲዮ ግድ ነው። የ3 ደቂቃ 4 ደቂቃ ሳይሆን ማለት ነው። ረዣዥም እንደዚህ የሊቭ ቪዲዮ ማለት ነው። ምክንያቱም እኛ ረዣዥም ቪዲዮ ስለሆነ የምናጫወተው 3 ሰዓት ስለሆነ የምናጫወተው ማለት ነው። ሰላም እንዳለችው ማለት ነው። ሳራ ቪዲዮ እዛው ዩቲዩብ ላይ ክፍት ባረገው ይቆጥራል እንዴ? ዩቲዩብ ላይ ክፍት ስታደርገው ባይቆጥር እንኳ ግሩፕ በገባሽ ሰዓት እንደዚህ እኛ እናጫወተዋለን ማለት ነው። ሳራ ቲዩብ እንደዛ ነው። ያኔ ልክ በእንትን በሚጫወትልሽ ሰዓት የዛን ሰዓት ይቆጥራል ማለት ነው። ሳዳ ሳዳ ንጉሴ ደመርሽ ግን ብላሻለች። ሰላም ቲዩብ ማለት ነው። ሳራ ገለማሽ ውዴ ብላለች። ግን አቡ አሁን ልቆጣ። እሺ አረ ሰላም እንዴ አሁን ነው ማስገባሽ እንዴ? አረ ተይ አሁን ነው ማስገባሽ። ውይ አረ ወላ አስገባሽ። ያንን የሶስት ሰዓቱን ስለነበረ ይኸውልሽ ማለት አሁን ሰላም አንዴ አሁን ሁለት ነው ግሩፕ የኛ የሶስት ሰዓት አለ። የሶስት ሰዓት የአንድ ሰው በየቀኑ የአንድ ሰው ሶስት ሰዓት ብቻ የምናጫወትበት ማለት ነው። እሱ አለ። ሌላው ደግሞ የሶስት ሰው 3 ሰዓት 9 ሰዓት ማለት ነው። ይህም የምናጫወትበት አለ። ሶስት ሰዓት የሶስት ሰው ማለት ነው 9 ሰዓት። እና የትኛውን ነው እስኪ የምትንፈልጊው ማለት ነው? የ9 ሰዓቱ ወላ የ3 ሰዓቱ? የአንድ ሰው 3 ሰዓት የሚጫወትም ይህም ብቻ አስቀምጭልኝ። አሁን ኮመንት አስቀምጭልኝ። አንደኛው በቴሌግራም ነው፣ አንደኛው በዋትሳፕ ነው። አስገባሻለሁ አላቅም ማለት ነው። አቡዬ መልእክት አስቀምጫለሁ ስትወጣ ይኸው። እሽ አሊማ እሽ አየዋለሁ፣ ከዛ በዋትሳፕ አናግርሻለሁ ማለት ነው። እና በዋትሳፕ አስገባችኋለሁ ኢንሻአላህ። በዋትሳፕ በሚለቀቀው ገዛ ማለት ትችላላችሁ ማለት ነው። እሺ ሰላም፣ የትኛውን የ9 ሰዓቱን ላስገባሽ? እና በቃ ከነገ የተጀመረ ያለሽ ማለት ነው። እሺ 15 በቃ እንሆናለን ኢንሻአላህ። ልክ በ5 ቀናችን ይደርሰናል ማለት ነው ኢንሻአላህ። በቀን የ9 ሰዓት ካየን ማለት ነው። እኔ ግን ከዛ በላይ ማየት እችላለሁኝ። የ9 ሰዓቱ ታማኝ ከሆኑ እስኪ ያስገባኝ። አይ የ9 ሰዓቱ ማሻላ በጣም ታማኝ ናቸው። የማያዩትን ወዲያው ያስወጣቸዋል። ያኔ የማያዩትን ቢቀመጡ እንትን ስለማያደርጉ እያስወጧቸው ነው አሉት። እና ታማኝ ነው የ9 ሰዓቱ ነው እንዳውም ለእኔ ዋጋ የሰጠኝ። እና እሱን አስገባሻለሁ። ሙስሊሞች ከይቅርታ ጋር ነገ ሐሙስ ነው እንጹም ዱዓን እንደራረግ ብላለች። እንሻአላህ ሀሊማ እንሻአላህ ቢዝኒላህ ጥሩ ማስታወስ ነው። ሹክራን ብለናል። ምንም ይቅርታ የሚያስጠይቅ ነገር እኮ የለም። ይሄ ማስታወስ እንዳውም ሹክራን ብለናል። ሀሊማ እንዴ ይቅርታ አለው እንዴ ደግሞ ለዚህ ማለት ነው። እሺ እና ታማኝ ናቸው። ሰላም እሱን አስገባሻለሁ። ይበቃ እንሻላ ማለት ነው። ሰራ ሀኒማዬ የኔ ውድ ምንም ይቅርታ አያስጠይቅም እህቴ። ጀዛከላ ከሄዳ እንዴ ምን ይቅርታ። ይሄማ ጥሩ ማስታወስ ነው እንዳውም
አብሽር፣ እኔ ላይቭ ቀንሼ ሁለት ስልኬን ቁጭጭ ነው ፕሌሊስት። ኧረ አሪፍ ነው እንደዛማ። እኔ ያው ይሄንኛውን ብዙ ጊዜ ክፍል ውስጥ ስሆን አይሰራልኝም እና ያኔ ኔት ይቆራረጣል ምናምን እንደዚህ ብዙ ጊዜ ያው በአንደኛው ነው የማየው። በአንደኛው ግን ብዙ ጊዜ እገባለሁኝ አላጥሉ ቁጭጭ ነው። በአንደኛው ግን ሊቭ ማለት ነው ማነው ይሄ ፕሌሊስት ማለት ነው። እሺ ያው ጠፍተሻል፣ ግን በሰላም ነው? ሰላም እንደዚህ ውድ መሆን ግን በሰላም ነው? ጥሩ ነው። ይህ ጥሩ ነው ብለሽ ታስቢያለሽ? ሰምተሻል? ጠፍተሻል፣ ጠፍተሻል ነው አልኩት። ጠፍተሻል አልሰማሽም? አሰማሽኝ መሰለኝ። እና በቃ ይኸው ማሻላ ዛሬ እኮ በቃ አንተን እንዳል ሳይቀር ሙልቅ ደም ነው እንደ ነገሩ። አይ አልሐምዱሊላህ ግን የእውነት ሰሞኑን በጣም ያኔ አንድ ሰሞን ትንሽ ተጨናንቅ ነበር። እንደሰማሽው አለ አይደል? ግን አልሐምዱሊላህ አሁን ግን በጣም ውይ፣ የእውነት ለካ ጤንነት ማለት በጣም ትልቅ ነገር ነው። በቃ ሰዎቹም ለሽለሽ አሉ መሰለኝ፣ ወደ እንቅልፋቸው ሄዱ መሰለኝ። እና ከዚህ በኋላ ሰዎቹ ወደ እንቅልፍ ስተኙ ደግሞ እኔ ብዙ መቆየት አልፈልግም፣ ሰው ከሌለ ማለት ነው። በቃ 2 ደቂቃ ሊቀረኝ ነው፣ 10 ደቂቃ ሊሆነኝ ማለት ነው። 1:10 እስካሁን ግን የሚገርምሽ ነገር ከ125 ሰው 22 ሰው ብቻ ነው ላይክ ያደረገው። ወይ ጉድ! ግን አይገርምም? ግን አይገርምም። ለነገሩ ትንሽ አሞኝ ነበርና ውይ አልተወሽም እንዴ? ኧረ ከባድ ነው እንዴ! ኧረ ማምን ማባረቁ ብያለሁ። ወደ ጤንነት እንዴት ሀሊማ በሎቻው ጥሎብኝ ዙሪ ዙሪ ይለኛል። ወላሂ አርጌሃለሁ። እሺ እሺ። አይ አንቺን እኮ አይደለም እኔ እኮ ያልኩት ማለት እንዴ 22 ሰው አድርጎኛል እኮ ሀሊማ። ከ22 በጣም ወንድሜ ጤና ነው ከሁሉም ነገር ነው። ሰላምዬ አላህ ያሽርሽ ውድ ብላለች። የቀራችሁት እናንተ ናችሁ ማለት ነው። ሳራ ሀሊማ፣ ከዛ ሰላም። ውይ ሰው አየት አድርጎ ነው የሚሄደው። ላይክም አያደርግ ኧረ በጣም ቅድም 0 ላይክ ሆኜ መጀመሪያ አካባቢ ላይ ማለት ነው ሁሉም የገባ ሁሉ ላይክ ይለኛል፣ ግን እኔ 0 ላይክ ነኝ ገና ማለት ነው። አይገርምም? የእውነት በጣም ይገርም ነበር። የዛን ሰዓት 5 ሰው 6 ሰው ነው ምናምን ላይክ ሎኛ ሁላቸውም። ወይ ከዛ እኔ ደግሞ 0 ላይክ ነበርኩ የዛን ሰዓት። ደግሞ እኮ የሚገርማቸው ነገር አንዴ ላይክ ስታደርጉ ወዲያው ያስታውቃል። ከዛ በዘኛው ስልክ በትርፉ ገባውኝና አንድ ላይክ ሳደርግ ወዲያው መጣ። አሚን ሞክሼ ነው ውዴ ብላለኝ እና ወደው ላይክ ሲያደርጉ ማለት ነው ቶሎ ይደርሳል። አንዳንዶቹ አያውቁትም ለዛ ነው። ከዛ በዛኛው ስልክ የገባሁኝና ላይክ ግራ ገባ። የገብቶሻ ማለት በጣም ብዙ ሰው ነው፣ 5 ሰው 6 ሰው ይሆናል ላይክ የሚሉኝ። ከዛ ገባሁኝና ላይክ ሳደርገው በዛኛው ወዲያው አንድ ሆነ። አይ በቃ አንድ ሰው ብቻ፣ ሁለት ሌላ አንድ ሰው መጣ። በቃ 2 ሰው ነው ማለት ነው ላይክ ያደረገ ስል ወዲያው ደግሞ አደረጉኝ። መኩሽ ነው ነን እንዴዋ መኩሼ ምንድን ነው ግን? አረ እናንተ ሌላ ቋንቋ አላችሁ መሰለኝ፣ ግራ ጋባችሁኝ። ምንድን ነው ነገሩ? መኩሼ ምንድን ነው? የሰላም ሲገርመኝ የሳሉ እንዴ የሰላም መኩሼ ማለት ሲገርመኝ ሀሊማ መኩሼንን እንዲያለች እኮ። ወይ ተግባብታችኋል? እኔ እኮ አልገባኝም ወላሂ። እንገርማለን ጠዋት ሌላ ቤት ይቺ ሁሉም ላይክ ይላል፣ ስወጣ የእኔና ሌላ አንድ ሰው አለ። እንዴት ነው
እኔ ራሱ ማለት በጣም ይገርማል። እንደዚህ ቅድም አንናገር ፋጡማ ሰይድ ሰላም በላይክ አመሰግናለሁ። ፋጡማ ቴንኪው ላይክ አድርገሽ ነው የገባሽው። አመሰግናለሁ ላይክ ሳደረግሽ ማለት ነው። ቴንኪው ብያለሁ። አቡ ሚስጥር ነው። አረ እናንተ ተግባባችሁ በችግር የለውም። ግን እንዴት ነው ቋንቋ ብዛቱ? ወይ ወይ ብሏል። እንደዛ ነው ነገሩ። ብዙ ቋንቋ አላችሁ ማለት ነው። አይ ስልጠኛ ነው ስልጠኛ መሰለኝ። ግን ዙረቱን ነው ሞክሼ ያሉት። ኦ እንደዛ ነው ነገሩ። አቤት አቤት አቤት! አየሽው፣ ሰው እኮ ቋንቋ እወቁ፣ ቋንቋ ልመዱ የሚባለው ለዚህ ነው። ይሄው እናንተ ስትደብቁ ምስጢሩ በዚህ በአደባባይ መጣ። እንደምታወት ምስጢር ነው ሲሉ ዙረቱ መሆኑ ገባኝ። አቤት አቤት! ኑሪልኝ ሳራ፣ ወላሂ ግልጽ ነው፣ ግን በደንብ አላነበብክም። ክክ አረ ምንም ግልጽ አይደለም። ሞክሼ ነው የሚለው። ሞክሼ ሞክ ሞክሼ ሞክሼ ነው አሚ እሱ አይው አንቺ ሞክሼ ነው አለች። እሷ ደግሞ ሞክሼ ነን እንዴ ዋው አለች። እንዴ እንዴት አላነበብኩም? ወይኔ በሳቅ የምን ይምኪን ብላለች። እንግዲህ ጥርጣሬ ላይ ነው መሰለኝ እሷ። እኔ ደግሞ ተኝቼ ማለት መሰለኝ። እኔ እንጃ መኩሸ ተኝቼ ነው። እኔ እንዴት ነው አቦ ይመሽ ሳሪቾ ብላለች። ኧረ ጉድ ነው ወይ ግልጽ ነው። ግን ተኝቼ መሰለኝ። እኔ እንደዛ ነው ያሰብኩት። በሳቅ ወደ እኔ ራሱ ወይ የእኔ ራሱ የትኛው የሚዛመድ ካለ ነው? ሲ ፋጡማ ሳይድ ሲደምሩ ልበክ እስ ቆይ፣ ፋጡማ ሳይድ በትርፍ ካልደመርኩሽ ልደምርሽ ማለት ካልደመርኩሽ ነው? ግን አዎ አልደመርኩሽ፣ ደምርሽ ያለች እኔ ምርህ። እሺ በይኝሽ፣ ምንድን ነበረ ፋጡማ ሳይድ? ያው አንድ ልደምርሽ ነው። እሺ አንድ ልደምርሽ ነው ማለት ነው። እንግዲህ 1.07 ነሽ፣ ከሰፋ ነሽ ማለት ነው። እንግዲህ ዘመዳችን ነሽ ፋጡሚ ብላለች። እንግዲህ ያው እኔ በትርፍ ደምርኳት፣ እኔ በትርፍ ደመርኩሽ ፋጡሚ። ዋው የሚገርመው ነገር 1.8 አደረግኩት። ዋው ከ99 ነበር ልበል። ዘመን ፋጡማ የቤተሰብ ነን ውዴ ብላለ። እኔ ምልሽ ምንድ ነበረ ምት ምንድ ነው በይኝ እንጂ እምል ብለሽኝ እኮ ዝም አልሽ። መኩሸ ግን ተኝቼ ማለት አይደለም። ስምህን ያ ሀሊማ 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 አከና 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 ነገሩ ቶሎ ነው የሚገባ። የታያ ነገሮች አሉ አይደለ? እና እኔ ምን አውቄ አማርኛ ብዙ ነው መሰለኝ ቋንቋ አንድ አይነት ስም ማለት ነው። አይ ገባኝ እኮ ምንኛ ነው ቋንቋ። ግን ክክ በምን ቋንቋ ነው ታንቺ እንዴ? መኩሽ ማለት እንግዲህ መኩሽ በአማርኛ ነው እንደሆነ ነው እኮ እንዴ። እርግጠኛ እኮ አይደለሁም እኮ እንደሆነ ነው። ግን ነገሩ ሌላ ነው። እሱ መኩሽ ማለት እንግዲህ ስማችን አንድ ነው ማለት ነው። እንግዲህ ይሄ አዎ ቤተሰብ መማሮች ኪኪ በምን ቋንቋ ነው ተኝች? አረ ሳራ፣ እስኪ አንቺም እኮ አልገባሽም እኮ አንቺም ዙረት ነበር እኮ አልሹ። እነሱ እኮ ስማችን ያው ሚጋ ነው ማቆን ሚጋ። ለነገሩ አፋርኛ ነው ሚጋ፣ አፋርኛ ነው ደግሞ። ወይ ጉዴ ዛሬ በአማርኛ ባጭሩ አላቀውም ማለት ነው። እኔ ራሱ ግራ አጋባችሁኝ። አማርኛው ዛሬ ግራ ገባኝ። ገና የእውነት አይ አሁንም አልገባ። አረ ገብቶኛል በጣም ነው እንጂ የገባኝ።
ገና ስምህን የያዘ ሰው ሲያጋጥም ምን ምንህ ነው የሚባለው ስትይ ነው የገባኝ። እንኳን አሁንና እንዴ አንቺ ወዲያው ነው እንጂ የገባኝ። አንቺም ስምሽ ሀሊማ ነው፣ እሷም ስሟ ሀሊማ ስለሆነ የገባኝ እንጂ ሀሊማ ቋንቋ ዘመን ማማር ይውልፋል ይሄ ነው ብላለች። እንግዲህ ገባኝ አሁንማ። ኪኪ ይመችህ፣ የምር ራሳክ እንዴ እኔ ራሱ እኮ ግራ ተጋብቼ እንዳየሽ ማለት ነው ሳራ። በነገራችን ላይ እንዴት ሀሊማ ግን ታውቂው ነበር? ማነሽ ሳራ ታውቂው ነበር አንቺ? የእውነት ተመልከሽ እንግዲህ ቋንቋ ዘመን ማማር ይረሻል ይሄ ነው ማለት ነው። ገብቶሻል? መኩሽህ ካሉሽ በቃ ስምሽን ቸክ አድርጊ። ስምሽን የያዘ ሰው መጥቷል ማለት ነው። መኩሽ የነሽ ታሎች ማለት ነው። እሺ ሰምተሻ? አይ እኔ ግን በቃ አማርኛ በስንት መከራ ነው በል የምትረዳው። አረ ወዲያው ነው እንዴ የገባኝ። መቼ ላይ መሰለሽ ጥያቄ ስምህን የያዘ ሰው ስትይ ወዲያው ገብቶኛል። አልሰማሽኝም ማለት ነው። በቃ ግን ነገራቶች ወዲያው ቶሎ ይገቡኛል እያልኩች ነበር እኮ ያንቺን ከማሰላሰሌ በፊት ወደ ሌላ ከመሄዴ በፊት ነገራቶቹ ወዲያው ገቡ። ከዛ ያው ለዛ ነው ትንሽ ግራ የሚያጋባው ነገር እንደዚህ አይነት ቋንቋዎች ሰምቼ አላውቅም። ለዛ ነው እንግዲህ እናንተ ወይ በዙረቱ ወይ ኤፍቢ ወይ ይሄ ዩቲዩብ ልበል አስለምዷችሁ ነው ወይ ኤፍቢ ነው የሚያስለምዳችሁ። ከሁለት አንዱ ነው እንግዲህ የምለምዱት እንጂ አይ እኔ ይሄን እንኳ ማለት ምናልባት ቋንቋው ከአማርኛ ውጭ ሊሆን ይገባል። አዎ ግን ዙረት አመሬ ነው ስላለች አለም በዛ ሄድኩት እንጂ ሞክሼውን አውቃድ። ረ ሳራ ሙር መያዝ ሀይ እኔን ገለል አደረጋችሁኝ። ረ ሰማሁ ነገሩስ። ሳራማ ሙድ የያዘች ነገሩን አውቀው ነበር አለች እኮ ዙረት ስለሚወዱና አበዛለሁ ስለምትል ነው አለች እኮ። አይ እኔም በደርግ ጊዜ ነው የማውቀው። ደርግ ጊዜ እኔ ደርግን አላውቀውም። ለዛ ነው ደርግን እንግዲህ ካለፈ ስለመጣሁ ለዛ ነው። እሺ አሁን ስንት ነው? 2000 ስንት ነው? እስኪ ቆይ 2000 ስንት ነው አሁን? 2012 አይደለም? ስለዚህ 87 ብላችሁ 86 ደርግ የለም አይደል? በዛን ጊዜ ሞክሼ እንላለን በወሎ ቋንቋ። ውይ እኔም ወሎ ነኝ ብዬ አወራለሁኝ አሁን ይሄንን ሳላቅ። እጅግ አድርጎ በጣም ይገርማል። የእውነት ማለት እኔ አላውቀውም፣ ግን እኔም ወሎ ነኝ። እኛ ያለንበት እንደዚህ አይነት ቋንቋ ብዙ አንጠቀምም። ለዛ ነው እኔ እንግዲህ ምናልባት ሊጠቀሙ ይችላሉ። እንግዲህ እኔ ነኝ የማልጠቀሙ ማለት ነው። እኔ ነኝ ያልገባኝ ነገሩ። ኧረ ያደግኩበት ቋንቋ ነው። ኤፍቢ አይደለም የወሰድኩት ከወሎ አለች። አንቺም ሳራዬ ትክክል ነሽ። ለማንኛውም ስለያችሁ በንባ ባባይ ባይ ወደ ቅርውጥና የምን ቅርውጥና በየቤቱ መዞር ነው እንግዲህ መደማመር ነው ሀሊማ፣ ወይስ ምን ትቀላውጫለሽ ነው ሳዳ ሀሊማ ቲዩ ብንዛመር ብላሻለ። ከመሄድሽ በፊት እስኪ ሳዳ ንጉሴን ደምሪልኝ። እሷም ተደምርሻለች ማለት ነው። ሀሊማት ብን ሳመር ስላለች ደምሪያት። በየቤቱ በር ልቆርቁር። እሺ ሳዳ ንጉሴ እንደምልልኝ። እሺ እኔም ለነገሩ እኮ እንዴ አንድ ቋንቋ ሁሉ አሉ። አረተይ መቀላ ወጥ አታብዥ ብላለች። አልሞላሽ ምና ነው ግን ሀሊማ፣ ወይስ እንዴት ነው? ዋንኪ አልሞላሽ ምን? ግን እኮ እኔ ዋንኬ ስሞላ ማለት ለሽ አልኩኝ። እንቅልፌን ተውኩትና ሌላ ነገር ሳዳ ዘመዴ ነሽ ብላለች ሀሊማ።
ዋንክ የሞላው ቀን ማለት ነው። በቃ ሁለሽ ከዛ ወዲህ ብዙም አልደማመርም። ግን ፋጥማ ሳይድ ሳዳ እንዛመድ ብላለች። ሳዳ ከፋጥማ ሳይድ ጋር ተደማመሪያን አሊማንም ደምሪያት ቤተሰብ ነን ብላሻለች። እሷ ሳራ መልካም ቅልውጥ እህት ካልተቀላወጠ ሰብስክራይብ አይገኝም ብላለች። እውነት ነው። አቡ አማር በላይ አመሰግናለሁ። አድብሮ ዌልካም ብያለሁ። አድብሮ ግን ቤተሰብ ነን። አሁን ጋር ቤተሰብ ነን። አልበያት ስቱዲዮም አህለ ወሳለም ብያለሁ። እንኳን በሰላም መጣ። ላይክም ስላደረግከኝ በጣም አመሰግናለሁኝ። አዲ እንዛምር ብላለች። ሀሊማ ሳራ ቲዩብ እንዛምር ብላለች ብሎ ሻርሱ አድ ፕሮ ማለት ነው። ሳራ ከማርያ ጋር ተዛመጂ፣ ከአድ ደግሞ ከሀሊማም ጋር ተዘደማምር ማለት ነው። የምር ዛሬ ብዙም አልሳኩም ነበር። እምባየት ኪወርድ አሳቃችሁኝ። አልሽን እኮ ሞክሽ መልካም ዝሮት አለችን። ጎ አሁን ማገራም አይገባኝም። እሺ ተለማመርናት እኮ ተለማመርናታ። እንዴት ግራ ይገባል አሁን። ሞክሽንም የሚደምራት እኮ መጣ እኮ። አልፕሮም ሊደምራት ነው። ከዛ ማን ነበር ደግሞ ያኛው ጋር እንኳ የእሷ ጋር እንኳ ቤተሰብ ነን ብላለች። ያው ዞሮ ሁለት ቤተሰብ አገኘ ይዞ ቁጭ ብላ አሁን ማለት ነው። ልውጣ እያለች የሚደምሯት እዙ መጡላት። እሷ ምን መውጣት ያስፈልጋል? ሳዳ ሽፋቱ ማ ሰይድ ጎራ በይ እቤቴ ብሏሻል፣ ሳዳ ንጉሴ ብላሻለች ማለት ነው። ሌላስ ምን አላችሁ? ሳራ አድ መልስ ዳናዊትን ስትጨፍር አየኋት መልስ ብላለች። ሰላም አቡ አብዱ ፊት ሰሜራ አህለ ወሳለን፣ እንኳን በሰላም መጣችሁ። በላይ ካመሰግናለሁኝ ቴንኪዩ ማለት ነው። አብዱ ስለመጣችሁ በጣም ነው የማመሰግነው። ላይክም ስላደረጋችሁ በጣም አመሰግናለሁኝ። ዌልካም ብያለሁ ማለት ነው። ሀያት ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነን አልሐምዱሊላህ። እንኳን በሰላም መጣሽ ሀያት ዩብ ዌልካም ብያለሁ። ሀሊማ በደውል ደመርኩሽ ብሎሻል ፕሮ ማለት ነው። እኔ ቤት ስትመጡ በአዳዲስ አካውንት ትደመራላችሁ ብላለኝ። ዋው መሰረትሽ እንዴ ሰላም ሳራ ሰላምዬ፣ እኔም አረ ይመቻችሁ ብላለይ። እኔም አረ ይመቻችሁ ብላለይ ማለት ነው። መሰረትሽ እንዴ ሰላም፣ ብዙ አካውንቶች መሰረሽ። ሀዩቲ ወልኩ ሰላም ብላለይ። ሀሊማ ሀያት በድጋሜ ተገናኘን። አቡ አማር በሸር ነው የመጣሁት። ደመርኩህ ደምረኝ። እሽ አልደመርኩሽ ከሆነማ ደምርሻለሁ። እንዴ ያው በደውል ደምርሻለሁ፣ በዚህ በትርፍ ደግሞ አሁን ደምርሻለሁ። እንዴ በደምብ ነው የምደምራችሁ። በተለይ በሸር ስትመጡ እኔም ጋ በሁለት ነው የምደምራችሁ ማለት ነው። ሀያት አብሽሪ፣ በደስታ ነው የምደምርሽ ማለት ነው። 701 እኛ ነበርሽ፣ 700 ነበርሽ። 700 ያው ከሁለት አደርግሻለሁ ማለት ነው። 701 እኛ ደምርሻለሁ። እኛውም አድም እደምርሃለሁ እንሻላ። ሳራ ማነው አብዱንም እደምርሃለሁ። አብዱ ቤሳ ሚራ እናንተንም እደምራችኋለሁ። ሶስታቸው ማለት ነው። ፋጡማ ቅድም ደምረሻለሁኝ፣ ሳራ ደምረሻለሁ መልሽ በደውል ብላለኝ። ፋጡማ ሳይድ ማለት ነው። ሳራ ደመርኩሽ ብሎ ሳራ እንዛምር ብሏል። አድ ማነው አቡ አብዲ ሰሚራ ሀያት እንዛምር ብላለኝ። ሀያት አስረኛ ላይ ካድርጌ 900 ማነው 700 ሁለተኛ ደሞ ድጋሜ ልደምርሽ ነው ማለት ነው። በሌላ እናመሰግናለን። ምን ማለት አይደለም። ሀዩ አንቺ ትዞሪያለሽ አተኝምቱ በሌሊት ወላሻለ። እሺ አቡ አማር አመሰግናለሁ። ሀያት ምን ማለት አይደለም። ቼክ አድርጊው ደርሶሻል። እኔ ጋር ደርሷል ይለኛል ማለት ነው። እሺ ከዛ አዲስ ነው ከገባ ኮምቱልኝ እመለሳለሁ። ቻው አዲስ ነው ከገባ ኮምቱልኝ እመለሳለሁ። አቡዬ ሀያት የኔ ናት በደንብ አስተናግራ። እሺ
አስተናግዳታለሁ እንዴ? በሁለት ደመርኳት። አሁን እንደምታየው እንዳመጣጣቸው ደግሞ ማን ነው አድፍሮ ልደምረው? አድፍሮ አለ አብዱል ደምር። እስኪ አብዱ ኮመንቱ መጨረሻ ላይ ያን ሳራ ብሎል ደመርኩ ሽድ ብሏል። አብዱ ልደምረ ነው። ሳዳ ፋጡማ እኔም ደምርሻለሁ ብላለች። እሺ አስተናግዳት አለሁኝ። ሰላም ክክ፣ አንቺ ነሽ ያመጣሽኝ፣ አንቺ መኖር በሩቁ ሸተትሽኝ፣ መኖርሽን በሩቁ ሸተትሽ ብላሻለች። አዎ እንዲህ ከዚህ በኋላ ሀያት እንግዲህ በሽር ከሆነ መጣሽ ማለት እንግዲህ ድጋሚ በሽር ሳይሆን በደውል ተደመሽ ወደው ደርሰሻል ማለት ነው። ቋሚ ቤተሰብንም ማለት ነው። እኔም ከችላለሁ ኢንሻአላህ ማለት ነው። ሊቭ በገባይ ሰዓት እሺ። ከካዩቲ ያለች ነው ሳዳ ነዛምር ብላለች። ሳራ አብዱ ደምር ያለው ሸክ አድርገው ማለት ነው። አብዱን ዛምር ባህል ሳዳ ከሳዳ ጋር ከሳዳ ንጉሴ ጋር አብዱ ተዛማመድ ነው። እኔ ጋር ያልተዛመደ ነው ሀያት እንሻላ ባለ ሳዳ ንዛመድ ተጀማመሩ። ሀዩ ያው ማታ ማታ እኔና ጀዋሌ ፍጥጥ ነው። ግን ሰላምስ በዚህ ሰዓት አትተኝ? ማሻላ እኔ በጣም ብዙ ሰዓት ትቆያለች። እኔ እኮ በዚህ ሰዓት በቃ እንቅልፍ ለምዶብኝ ቀረሽ ነው በቃ። ይሄ አንዳንዴ ጉንፋን መያዝ ማለት ነው እንቅልፍ እንድንጠግብ ያደርጋል። ሰላም እያለች ነው እሷ። እና ሰሞኑን ብቻ ጠገብኩት። ሳዳ ስንዴ ጠራሁሽ ብላሻለኝ። ሳዳ ሰላም ስንቴ ጠራሁሽ እያለችሽ ነው። እሺ ሀያት ጎራ በይ እቤቴ ብላለች ሳዳ ንጉሴ። መልሱ ውዶች እያለ ነው አብዱ። የእውነት ግን ላይክ አድርጋችሁ ላይክ እያደረጋችሁ ግቡ። አዲስ የምመጡ ማለት ነው አዲስ የምመጡ ልጆች ላይክ እያደረጋችሁ ግቡ። ሰላም እኔም እንዳንቺ ነኝ፣ ግን ጧት ጧት ሴትዮ ስጠራኝ በራሴ ስራ እነጫነጫለሁ። የሚገርማችሁ ስራ ትቼ ከእናንተ ጋር ፍጥጥ ብያለሁ። በሉ ልሂድ። ኦኬ በዛኛው ስልክ ስላነበብኩት ይሄ ሰላምን አልፌው ነበረ ወይ እንዴ እንደዛ ነው ነገሩ። አረ እንትን ስራማ ግድ ነው ሰላም። እንዴው መልካም ስራ ብያለው። እኛም ጋር ስለቆየሽ እናመሰግናለን። እኔም ብዙ አልቆይም አሁን። እሺ ሰላም እኔም እንዳንቺ ነኝ፣ ግን ጧጧ ስራዬን ሴትዮ የሰጠረኝ በራሴ ስራ እነጫነጫለሁ ብላለች። እንግዲህ እንዛመር በአግባቡ ብሏል አድፕሩ ስተደማመር ማኑ በአግባቡ ሰላም እየደምረሽ አለው እኮ በደውል ባለ ሳለ ሀዩ ክክ ነጭናጫ ብላለች። ሀይ ሳዳ ደመርኩሽ መልሽ በቅንነት ብላሻለ ሀያት። ሀበይ ወደ ስራ ግቢ። አዎ መልካም ስራ ብለናል፣ መልካም ስራ ብለናል ማለት ነው። እናመሰግናለን አብረሽን ስለቆየሽን ሸር ስላደረግሽ እና ሀያትን የመሰሉ ቤተሰብ ስላገናኘሽ ማለት ነው። በጣም እጅግ አድርገን እናመሰግናለን ማለት ነው። ሰላም ቲዩብ ቴንኪዩ ብለናል እንግዲህ
ማለት ነው። መልካም ስራ እንግዲህ ስራውን ቀለል ሊያደርግ ብለናል። ከዚህ በኋላ እኔም ወደ መኝታ ነው የሚባለው ወደ እንቅልፍ የሚባል ነገር መሄድ ስለሆነ ሁላችሁንም እጅግ አድርጌ ከልብ አመሰግናለሁ ማለት ነው። ለነበረን ቆይታ ሁላችሁንም ከልብ አመሰግናለሁ። እኔም 2 ሰዓት ብሏል። ከዚህ በኋላ ብዙ ብቆይ ጠዋት ስራ ስለምገባ ብዙ መቆየት የለብኝ ማለት ነው። እንግዲህ ሁላችሁም በዙ ሰናበታለሁ። መልካም አዳር፣ መልካም ጊዜ። ቴንኪው ብያለሁ። አመሰግናለሁ። ባይ ባይ።